ያልሆነ ደግሞ ሽምግልና የሚፈልጉ ከሆነ አይውጡ ጫካ። እዛው በየሰርቻው እንደተሸጎጡ ይጨርሳቸዋል። ማንንም አይመራቸውም። ምህረት የለም ከዚህ በኋላ። በምንም አይነት ያማራን ክልል ሳያጸዳ ይሄ ሰራዊት ወደ ኋላ አይመለስም። የትግራይ ኃይልም ጭምር ወደ አማራ ክልል እየገባ እርምጃ እንዲወስድ የሚያደርግበት ነባራዊ ሁኔታ እየተፈጠረ ነው ያለው በብልጽግና ኃይል። ስለዚህ ይሄንን አውቆ ስርነቀል የሆኑ ስራዎችን ለመስራት በተለያዩ አካባቢዎች በቋራ፣ በጃዌ፣ ባለፈጣቁሳ እንዲሁም በመተማ እና እንዲሁም በጃናሞራና በየዳ እንዲሁም ወሎና ሰሜን ሸዋ አካባቢ የሚደረጉት እንቅስቃሴዎች ወታደራዊ እንቅስቃሴዎች ጥሩ ናቸው። ተጠናክረው መቀጠል አለባቸው። ሽማግሌ የሚባል ነገር መስማት የለባቸው። ቤተሰብ ራሱ ቢመጣ መቀበል የለባቸው። አንደኛ ህጋዊ መንግስት ከሌለ ህግ አስከባሪ የሆነ መንግስት መጠበቅ የለብንም። ምንም ለዚህ የሚያሻማም ብዙ ማብራሪያ የሚጠይቅም አይደለም። ህገወጥ መንግስት፣ ዘረኛ የሆነ መንግስት አንድን ብሔር አገር አድርጎ ሪፐብሊክ መስርቶ ሌላውን ህዝብ በትኖ ግዛቱን ነጥቆ ህብረተሰቡንም ጨፍጭፎ ማለፍ የሚፈልግ አሁን ለምሳሌ ይልቃል ከፋለን ትግራይ ሄዶ እዛ እየተሳሳመ አይ ተገዶ ነው እንጂ ተገዶ በቁም እስር ውስጥ አድርገውት ይላሉ። በዛ በመንደሩ የተፈጠሩ ካድሬዎች እዚህ አሜሪካ ያለው ጋዜጠኛ ምትል እና ሚዛናዊነት እንዲጎለን በመንደር ካልሆነ በስተቀር አርቀን ሌሎችንም እንዳናይ የገንዘብ ምንጭ ካልሆነ በስተቀር የአስተሳሰብ ምንጭ ግን ከወረዳና ከቀበሌያችን እንዳንወጣ ያደረገን አባዜ ይሄ ስለሆነ ከዚህ ካልወጣን በስተቀር በአንድነት መታገል አንችልም። እነዚህ ሁለት ሰዎች ግን ቆልፈው ይዞታል በአዴንን። በቃ እነዚህ ናቸው ቁልፎቹ ከላይ ተቀምጠው። በውጭና በሀገር ውስጥ ያለው አማራና ቀሪው የኢትዮጵያ ህዝብ እየተናበበ ለስርዓት ለውጥ አብሮ መታገል ይኖርበታል። ሌላው የብአዴንን አባላትና አመራር የታጠቁ ኃይሎችን የሃይማኖት ተቋማትንና አማንያንን የትግሉን አጋር አድርጎ መጠቀም ያስፈልጋል። መረጃ መለዋወጥ መቻል አለብን። ይህን እንደ ባህልን ያዘው። ሌላው ግንኙነትን መመስጠር አለብን። ማንኛውም የታጠቀም ያልታጠቀም በከተማም በገጠርም የሚኖር በውጭ ሀገርም በሀገር ውስጥም መስጥረን ለመናገር እንሞክር፣ እየቀያየርን እንናገር። ሌላ የታጠቁ ኃይሎች ከአስር እስከ ሀምሳ በሚሆን ቁጥር ብቻ እየፈጠሩ መንቀሳቀስ አለባቸው። በመጀመሪያ ደረጃ የሽምቅ ደረጃ ሆነው ነው መንቀሳቀስ ያለባቸው እንጂ በሻለቃ ደረጃ በብርጌድ ደረጃ ቢሆኑ አንዴ ሲደመሰስ ተደመሰሰ። ደግሞም የሚንቀሳቀሱበት ቦታ በራሱ ያስለያቸዋል። ስለዚህ አንደኛ በአሁን ዘመኑ የተራቀቀም ስለሆነ ደግሞ በድሮን በተለያየ ነገር መረጃ ይተላለፋል፣ እንቅስቃሴያቸው ይታያል፣ ሊመቱ ይችላሉ። በትንሽ ቁጥር ፈጣን ተንቀሳቃሽ ሆነ በእያንዳንዱ ቦታ ከሰዓታት በስተቀር ለቀናት መቆየት የለባቸው፣ መሰወር አለባቸው። ጤና ይስጥልኝ የተከበራችሁ የብሬዱ አድማጮች፣ በወቅታዊ ሀገራችን ጸጥታ ጉዳይ ላይ እንደ ወትሮ ሁሉ ከቀድሞ የደህንነት ሹም አቶ አያሌው መንገሻ ጋር እንወያያለን። አቶ አያሌው መንገሻ የምጽአተ አማራ ዓለም አቀፍ ንቅናቄ የወቅቱ ሊቀመንበር ናቸው። በተደጋጋሚ እንግዲህ በአገር ቤት ከጦርነቱ በፊትም ሆነ በኋላ ለውጥ መጣ ከመባሉም በፊትም ሆነ በኋላ በተከታታይ ህዝቡን ለማስጠንቀቅ በመሞከር የአብይ አህመድና ጓዶቹ አካሄድ ወዴት እንደሆነ ለማሳየት ሞክረዋል። ሰሞኑን ያለውን ግድያና ተከታታይ ሁኔታዎችን በተመለከተም ዛሬ ማብራሪያ እንዲሰጡን ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ ልትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ እንደምሰነበቱ? ከልብ አመሰግናለሁ። አቶ አያሌው እንግዲህ ነገሮች እየተከታተሉ ነው። አስቀድመው ለማስጠንቀቅ ሞክረዋል። ያው ደጋግመን የምናነሳው አንዳንድ ጊዜ ሰዎች ቀደም ሲል ጀምሮ ገና ጦርነቱ አፍላ ወቅት ላይ ያለ ይሄ ኃይል ጦርነቱ እንደጨረሰ ወደ አማራ ህዝብ ይዞራል ብለው ነበር። ገና አማራን ትጥቅ ያስፈታል፣ ልዩ ኃይሉን ትጥቅ ያስፈታል፣ ፋኖን ትጥቅ ያስፈታል፣ ገበሬውን ትጥቅ ያስፈታል ብለው ለማስጠንቀቅ ሞክረው ነበር። በዛ ጊዜ እንዲወሰዱ ያመለከቷቸው ሁኔታዎች አሉ። ምክንያቱም የኦሮሞማ አገዛዝ እየጠነከረ ከሄደ ሁለቱ የአማራ ጥላቻ ያላቸው ኃይሎች ተመልሰው መታረቃቸው ቀደም ሲባል አንዳንድ ሰዎች እንደውም እንዴት በዚህ ጊዜ እንደዚህ ያን ነገር ይነሳል የሚል ነገር ነበር። ሌላው የፖለቲካ ግድያዎች እንግዲህ ከዚህ ቀደም አንስተዋቸዋል። አሁን የአቶ ግርማይ ሺጥላ ግድያ አስቀድሞ እንግዲህ ባለፈውም ሳምንት አስተያየት ሰጥተውበታል። የነ ብርሃኑ ጅላ አስተያየት ክፍከራ ሁሉ አለ። አሁን ግድያውን አስታኮ ፍጹም ጦርነት የከፈቱበት የጦርነት አዋጅ በየቀኑ የሚታወጅበት የአገሪቱ መገናኛ ብዙሀን ሁሉ ጸረ አማራ ቅስቀሳ ላይ የተጠመደበት ነው። ጽንፈኛ የሚል ታፔላ ተለጥፎ አሸባሪ አክራሪ እየተባለ
የማራዝብ ለማሽማቀቅ የሚደረጉ እንቅስቃሴዎች አሉ አፈሳውም ተጠናክሮ ቀጥሏልና ከግድያው ጀምሮ እስከ የሽብር ክስ እስከ ተባለው መፈንቅለ መንግስት እስከ ተባለው እንግዲህ 2011 ላይም ነበር በነ ዶክተር አምባቸው ግድያና ያለውን ሁኔታ እንዴት እየተከታተሉት ነው እርሶ? አይ በጣም ጥሩ ነው ጥሩ ጥያቄ ነው በሙሉ እነዚህ በሙሉ አሁን እየሆኑ ያሉት ወደፊትም የሚሆኑ አሉ ወደፊትም የሚሆኑት የግል ጦር መሳሪያ ሙሉ በዚሁ ዘመቻ በዚሁ የኦፕሬሽናል ትዕዛዝ ውስጥ ተካተው ለመንግስት ገቢ እንደሚሆኑ እንዲያውም ደህና ዱላም የሚይዝ ወደ ገቢያም ሲወጣ ደህና ዱላ የሚይዝ አማራ የሌለበት የአማራ ክልል እንዲፈጠር ተግተው ይሰራሉ ያልኩት ነገር ነው ይሰራሉ ማንኛውም የግል ባለጦር መሳሪያም ልዩ ኃይል ፋኖ ሚሊሻ ብቻ ሳይሆን መንግስት ያስታጠቀው ራሱ የቤት እንስሳውንና እህሉን ሽጦ ወይም በሁመራም በተለያየ አካባቢ የሚቀን ስራ እየሰራ በአጠራቅማት ሳንቲም የገዛውን የጦር መሳሪያ ይነጥቁታል። ምክንያቱም ዳግም ቀና የሚል አማራን ማየት ስለማይፈልጉ ነው። ይህንን ህወሓትም አይፈልግም ኦህዴድም አይፈልግም። ለሁለቱም ጠንካራ ጠላት የሚባለው የአማራ ህዝብ ነው። ወታደራዊ ባህሪው፣ አምራችነቱ፣ የአስተሳሰብ ልሂቅነቱ እና ሀገራዊ ስሜቱ እና ሃይማኖታዊ ጽናቱ ሞራሉ በአጠቃላይ ያለው ማንነትና ብዛቱ በራሱ ስጋት ነው ለነዚህ ድርጅቶች ከነዚህ ድርጅቶች ጀርባ እነዚህን ለሚያመልከው የህብረተሰብ ክፍልም ጭምር ማለት ነው። ስለዚህ ትጥቆች መፈታታቸው እንግዳ ነገር አይደለም ይቀጥላል። ከአንድ አመት በፊት በጦርነት ወቅት በነበሩበት ጊዜ ይህ ሁሉ ነገር እንዳይፈጸም ሶስት የመፍትሄ ሀሳቦችን አቅርቤ ነበር። አንደኛ ህወሓትን መገደብ፣ ወደ ማዕከላዊ መንግስት መገስገስ። ሁለተኛው ይህ ባይቻል ክልሉን ሙሉ በሙሉ መንግስታዊና መንግስታዊ ያልሆኑ ተቋማትን መረከብ፣ ከዚያ በኋላ ህዝቡን ለህዝብ አመፅ ማነሳሳት፣ የአየርና የብስ ትራንስፖርት እንቅስቃሴ እንዳይኖርና ከፌደራል መንግስት የሚደረግ ግስጋሴን በማስቆም ክልሉን ለማህበረሰባዊ ወይም ሲቪል ዎር አስነስቶ የራሱን ክልል መምራት ከቻለ በኋላ በጊዜያዊ አስተዳደር ወደ ማዕከላዊ መንግስት የሚገሰግስበት ከህወሓትም ወደ ላይ ወደ ታች የማይመጣበት ሁኔታ መፍጠር ብዬ ነበረ። ሶስተኛው ደግሞ ህወሓትን ልቀቀው። ሁለቱ ወዳጆች ናቸው፣ ፈጣሪና ተፈጣሪ ናቸው፣ አባትና ልጅ ናቸው። ተጨካክነው አይጨካከኑም። በአንተ ላይ ግን ሁለቱም ሰይፍ አላቸው። ስለዚህ ልቀቁት ህወሓትን። አንደኛ የወሎን ህዝብም አላዳናችሁትም። በርካታ መሰረተ ልማቶች ወድመዋል። ኢኮኖሚው አይሆን ሆኗል። ህብረተሰቡ ተፈናቅሏል። በራሱ ሀገር ከአምስት ሚሊዮን ህዝብ በላይ ተፈናቅሎ ነበር በዚያ ጦርነት። እንደገና ደግሞ በርካታ ሰዎች ተገለዋል። ስለዚህ እያደረጋችሁት ያላችሁት ጠንካራውን ጠላት እያዳከማችሁለት ደካማው የኦህዴድ መንግስት እንዲጠነክር ምቹ ሁኔታ እየፈጠራችሁ ነው። ታዲያ ይህ ደካማው የኦህዴድ መንግስት ሲጠነክር ተመልሶ አፈሙዙ ወደ እናንተ ነው የሚያዞረው። ስለዚህ ልቀቁት አልኩ። አይ እንዴት ህወሓትን መልቀቁት ትላለህ የሚል ማስተያየት ሁሉ መጣ። አየህ፣ በስሜት መነዳት እንጂ በምክንያት ማሰብ አልነበረም። ያን ሁሉ ስለቀረ ወደዚህ ደረጃ ደርሰናል። አሁን ግን እሺ ቀጥሉ። ምናልባት እዛኛው ላይ ታርሞ እንዲሄድ ለማለት ነው። ዞሮ ዞሮ ህወሓት ንጹሐን ላይ የተኮሰ ህጻናትና ሴቶች እየገደለ ባለበት ሂደት ውስጥ ቆማችሁ ጠብቁ ወይም ዝም ብላችሁ አሳ ብትለቀው አይተኩስም። መሀል ሀገር ነው የሚገሰግሰው። ይህ ወታደራዊ ባህሪ ነው። ካላገድከው በስተቀር ቀጥታ ወደ መሀል አላገዱትም፣ አላስቀሩትም እኮ አሁን ከሰሜን ሸዋ ድረስ። ይኸውልህ ይህን አስተሳሰብ አሁንም አልሰበርክ። እንዲህ አይነት ዘገምተኛ የሆነው አማራ ነው። አሁንም ከወዲድ ህወሓት ይሻላል የሚለውን ነገር ወደ ጎን እናድርገውና አይደለም፣ ከወዲድ ህወሓት ይሻላል አላልኩም። አልወጣኝም። እንዲያውም ከወዲድ ህወሓት ይሻላል አይደለም፣ ህወሓት የባሰ ጠላት ነው፣ ደመኛ ነው። እኔ ያልኩት ግን ሁለቱ ሲገጥሙ በሁለቱ መዳከም መካከል ወደ መሀል ሀገር ገስግሰ ቤተ መንግስትን ትቆጣጠራለህ ነው እንጂ ለህወሓት አስረክበው ቤተ መንግስቱን ኦህዴድን መቶልህ ከዚያ በኋላ የተረጋጋ መንግስት ይፈጠራል አይደለም። እኔ በሁለቱ መዳከም፣ በጠላቶች መዳከም። አሁን እኮ ኦህዴድ የተጠቀመበትን ስትራቴጂ ማለት ነው። ኦህዴድ በአማራና በትግሬ መዳከም ኃይሉን አጠናከረና ተቀባይነቱን አዳብሮ አሁን መሰረታዊ የተባለውን የአማራን ወደ ማጥፋቱ ሄደ። ወደ ቁም ነገሩ እንመለስና ያንን ነገር ባለማድረጋችን የምንከፍለው የመስዋዕትነት ውጤት ነው ለማለት ነው። ያንን ባለማድረጋችን አሁን ምን እየተደረገ ነው? ግድያ እየተፈጸመ በተገኘው አጋጣሚ
كللون بمفلقو منجد لما فتش بكللوست يعلو إلى ما يتدرقو هايلوشن ملو بولو لممتعت هبرتسوون داير رقاقا سلامو ينورون انداي عدرق وين دقو يمامرت تقبارون انداي قدتل لما تشال يمي سرى وطا دراي استراتيجي تندفن لتنا طورناتو تجمرا مالتنا عون انداي يهو سمين شوا ولوست رايانا سمين قندر بطورناتو استناتشو بزيم بركاتا هنا يهودي تسراوي تيرقفنا يالو كفيلوم يتماركنا يالو አሁንም በሽምግልና ጥረት የሚደረጉ ሙከራዎች አሉ። ደግሞ አሁንም ለሽምግልና የሚያጎነብስ ያማራ ኃይል ካለ እሱ ራሱ እልቂቱን እንትን ያመቻቸ ነው አለብዛ ደግሞ ባንዳ መሆን አለበት ብዬ ነው ማስበው። ያቱ ግርማ ይሽጥላ አማማተን በተመለከተ በማላቀው ነገር ይሄ ነው የገደለው ይሄ ነው ማለት አልችልም። እኔ መረጃ ሰው ነኝ የፖለቲካ ሰው አይደለሁ የመረጃ ሰው ስለሆንኩ ነው እውነቱን ብቻ ነው የምናገረው ህዝቡ የሚፈልገውን አይደለም የምናገረው ነባራዊ ሁኔታው ወይ መሬት ላይ ያለው ነገር ከመረጃ ነገሮች ጋር አስተካክከና ከነበረ የልምድ ጋር አያይዤ ጭብጡን ነው ማስረዳት የምፈልገው ስለዚህ የሟቹን ጉዳይ በተመለከተ ማን ገደለው በመረጃ ስካልተደገፈ ድረስ በመላመት መናገር አልችልም በመላመት ስትናገር አንደኛው ነገር መንግስት ይሄንን ሲያደርግ ከተጠቀመ በኋላ የራሱን ሰዎች በመግደል በክልሉ የነበረውን ያስተዳደር ጥንካሬ ወይም ደግሞ ሰላማዊ እንቅስቃሴ ለማስተጓጎልና የአማራውን ህዝብ ትጥቅና ሌሎችንም ፖለቲካዊ ስልጣኑ ለመንጠቅ የሚደረገውን ጥረት መንገድና ቀዳዳ አግኝቶ ውጤታማ ለማድረግ ያመቸኛል ብሎ ሊያደርገው ይችላል ብለ ልትወስዶት ይችላል። በሌላ በኩልስ በበአዴን አማራሮች የተማረረው የህብረተሰብ ክፍል የበአዴን አማራሮች ህብረተሰቡን በጠላትነት ፈርጀው ከጠላት ወግ ነው በሚሰሯቸው ወንጀሎች ምክንያት የተማረረ የታጠቀ ኃይል ሊወስዳቸው የሚችሉ ርምጃዎች ቢሆኑም ደግሞ ተገቢና ትክክል ናቸው ብለ ተወስዳቸዋል ምክንያቱም በአጠቃላይ አማራሩ የፖለቲካና ወታደራዊ አማራሩ ህዝባዊ አይደለም ብለናል ህዝባዊ ካልሆነ በፖለቲካ ትግል ወይም በሰላማዊ እንቅስቃሴ መፍትሄ ካልተገኘ ድረስ ከትጥቅ ጋር አያይዘ ኃይል የተቀላቀለበት እንቅስቃሴ በማድረግ በጠላቶች ላይ የበላይነትን ለመቀዳጀት የምታደርጋቸው ሙከራዎች አካል አድርገህ ልትወስደው ትችላለህ። በተረፈ ግን መረጃም ማስረጃም ባላገኘሁበት ሁኔታ ያንን ማለት አልችልም። በሌላ የሽብር ክሱን በተመለከተ ይሄ የተለመደ ነው ያለፉት የ32 አመታት ፋሽን ናት እቺ የሽብር ክስ በሽብር መፈረጅ በሽብር መክሰስ የተለመደ ነው። ለምሳሌ ታሪክ ራሱን እኮ ይደግማል ነው በህዋት ዘመን ኦነግ ነበር ሽብርተኛ ተብሎ የተፈረጀ እና የኦጋዴን ነጻነት ንቅናቄ በኋላ ግን ህዋት እየወደቀ ሲመጣና ህዝባዊ መሰረቱን ሲያጣ ሽብርተኛ የተባለው ያለ ትጥቅ እንኳን መግባት እንዳይችል ከነትጥቁ ከነተሟላ ዩኒፎርሙ ወደ ሀገር ውስጥ እንዲገባ የፈቀደለት ራሱ ህዋት ነው። የተቀበሉት እነሱ ህዋት ነገናቸው ትግራይ ድረስ ሄደው አየህ። ስለዚህ እነሱ እስካልጠቀማቸው ድረስ እንደማስፈራሪያ የሚያወጡት ካርድ ነው ሽብር። እነሱን እስከተቀማቸው ድረስ መላእክ አድርገው ደግሞ አምጥተው የማስቀመጥ ባህሪ ያላቸው ይሄ ባህል ነው የዚህ የሥርዓቱ ባህል ነው። አሁን ደግሞ ኦህዴድ ህዋትን አሸባሪ ያለው ደግሞ አሸባሪ ያለ ሌሎችን ሲፈርጅ የነበረ ድርጅት ራሱ አሸባሪ ሆነ ህዋት ሽብርተኛ የተባለ ህዋት ደግሞ ከህዋት በላይ ምን የተሻለ ነገር አለ ተባለና የክልሎች ከመደበኛና ካፒታል በጀቶቻቸው ከአስር እስከ 20 ሚሊዮን ብር ስንቅ እየተሸከሙ ይሄዱ ደጅ እንዲጠኑና ጉልበት እየሳሙ ገንዘቡን እንዲያስረክቡ የክልል መሪዎች ወደ መቀሌ እንዲጎርፉ ተደረገ። አየው ሽብርተኛ የተባለው በገንዘብ ተመነሸነሸ። ትናንትና ሽብርተኛ የተባለ ኦነግ ደግሞ ከነ ጦር መሳሪያቱን ብሽብሽ ደግሞ ወደ ሀገር ውስጥ ገባና አማራን ጨፍጭፍ ተብሎ ትእዛዝ ተሰጠው። ስለዚህ ይሄ የተለመደ ድራማ ስለሆነ እንደ አዲስ አድርገን ብዙም ፋይዳ ያለውና ተቀባይነት ያለው አድርገን ልንወስደው አይገባም። ፋሽን ነው በፋሽን ነው የተወሰነውን የህብረተሰብ ክፍልና ቡድን ለማጥቃት የሚጠቀሙበት ድራማ ነው። አቶ ያለው ሌላው እንግዲህ ከጠቅላይ ሚኒስትሩ ጀምሮ ቀደም ሲል ተክሰውታል እንደመረጃ ሰው የመንግስት የጸጥታ ተቋማት ያው ዞሮ ዞሮ በገዢዎች ጫማ ስር ባይሆን ኖሮ መረጃው በአግባቡ ተጣርቶ ግድያው ከሌ ገደለ ሊባል ይችል ነበር። መጣራት ያንን ሁሉ አልፈልጉም። ጠቅላይ ሚኒስትሩ እንደውም ከግድያው በፊት ጽፎ ያዘጋጁት የሚመስል መግለጫ ያወጣበታል። ያው በዘመቻ እንግዲህ ከአንድ ፋብሪካ እንደሚወጣ መግለጫ ጽንፈኛ የተባለ ዘመቻ የተከፈተበታል። ከዛ ከመግለጫው በፊት
ከነ ብርሃኑ ጁላ ንግግር ጀምሮ ጠቅላይ ሚኒስትሩ ሲያደርጓቸው የነበረው የአማራ ልዩ ኃይልን ትጥቅ ለማስፈታት የወሰዱት በሽምግልና ትጥቅ ያስፈቷቸውን የጨፈጨፉት ብቻ ሳይሆን አሁን ደግሞ ቤት ለቤት ገበያውን ጭምር ትጥቅ ለማስፈታት ወከባ እየፈጠሩ ለሊት በተኛበት በር እየሰበሩ እየገቡ እንግዲህ ጥቃት እየፈጸሙ ነው። ወጣቶች መንገድ ላይ ንጻር ምጃ ሁሉ እየተወሰደባቸው ቦታዎች አሉ። ያ ገና ወደፊት ተጣርቶ የሚወጣ ነው። ተጨማሪ ግፍ እንግዲህ እየተፈጸመ ያለበታልና ይሄ ግድያውን ይመለከታሉ። ይሄ አማራ ህዝብ ላይ ፍጹም ጦርነት መክፈት የሚወጣው የጦርነት አዋጅ በየቀኑ ነው። ይሄ የጸጥታ ግብረ ኃይል ይባላል አብይና ጓደኞቹ የሚመሩት የኦሮሞ ብልጽግና ፓርቲ ዋና ዋና አመራሮችና የነሱ የፖለቲካ ተሸካሚ ሆኑ የኦሮሞ ብሔር ተወላጅ ሆኑ የጸጥታ ተቋሙን የተቆጣጠሩ ግለሰቦች ናቸው ያሉበት የጸጥታ ግብረ ኃይል የሚባለው ታምር አይደለምና ይሄ ባለበት ሂደት ውስጥ እየተካሄደ ያለው እንቅስቃሴ ግድያውን ለዚህ ዓላማ ተፈጽሟል ማለት አያሰኝም ወይ? ግድያው በገለልተኛ አካልም ሆነ በመደበኛ የፖሊስ ስርዓት እንኳን እንዲጣራ ያልፈለጉበት ምክንያት ምንድነው? አንደኛ ገለልተኛ አካል እኔ አጣራለሁ ብሎ የጠየቀ ያለ አይመስለኝም። የእኔ ያጣራለሁ ብሎ የጠየቀ አካል የለም። በሌላ በኩል ስለ አንድ ግለሰብ ብሎ ገለልተኛ አካል እዛ ሄዶ ለማጣራት የሚችል አይደለም። መንግስት ነኝ ነው ያለው። መንግስት የሚባል አካል አለ። ያ አካል ፖሊስ ልኮ ማጣራት የመረጃ ተቋማቱ ሰራተኞች ተሰማርተው መረጃ መሰብሰብ በአጠቃላይ የምርመራ ውጤቱን እውን አድርጎ ለህዝብ በአጭር ጊዜ ውስጥ ይፋ ማድረግ ከመንግስት የሚጠበቅ ነው እንጂ ስለእያንዳንዱ ግለሰብ ሞት ተብሎ ገለልተኛ አካል አሁን በኢትዮጵያ ውስጥ ገለልተኛ አካል የለም። አሁን ደምድመዋል እኮ አሁን ደምድመው ያን ሁሉ አሁን የሚሏቸውን መሰረታዊ በህግ ስልጣን የሰጣቸው አካላት ማድረግ ያለባቸውን ኃላፊነት ወደ ጎን አድርገው እኮ ጠቅላይ ሚኒስትሩ ነከሌ ገደለ ብለው አረጋግጠው ጽንፈኛ ኃይል ባሉት ላይ ዘመቻ ከፍተዋል። ይሄ ባለበት ሂደት ውስጥ ምን አይነት ማጣራት ነው የሚደረገው? ላይደረግ ይችላል አይደረግም። ቢደረግም ደግሞ ወደፊት የምንሰማው ነገር ነው የሚሆነው። ዞሮ ዞሮ ግን ምንም መረጃ በሌለኝ ነገር ላይ ተነስቼ መንግስት ነው ወይም ሌሎች ናቸው ለማለት አልችልም። አሁን ለምሳሌ ነገ ከነገ ወዲያ ሌላ ኃይል እኔ ነኝ ብሎ ቢነሳ ዛሬ መንግስት ነው ያልኩበትን ቃል ማጣፍ አልፈልግም። ስለዚህ እርግጠኛ ባልሆንኩት ነገር አስተያየት መስጠት አልፈልግም። እሺ መንግስት ግን አጋጣሚውን እየተጠቀመበት ነው። መንግስት ግን ይችን አጋጣሚ እየተጠቀመባት ነው። አካባቢውን ለማመስ፣ የታጠቁ ኃይሎችን ለማስፈታት፣ ህብረተሰቡን ለማሸማቀቅ፣ እንዲያውም ለማፈናቀል ተከታታይ እርምጃዎች ለመውሰድ፣ ወደፊት ደግሞ የአስቸኳይ ጊዜ አዋጅ በክልሉ ለማወጅ እና በአጠቃላይ ህገወጥ የሆኑ ስራዎችን ለማከናወን ምቹ ሁኔታ ፈጥሮለታል። እሱም እየተጠቀመበት ነው ያለው። አቶ ያለው እንግዲህ አንዳንድ የሚያውቋቸው ነገሮች አሉ። ያው ቀደም ሲል ጠቀስ ለማድረግ ሞክረዋል። ዝርዝር ውስጥ አንግባና በአንዳንድ ቦታዎች እንግዲህ በህገ ወጥ መንገድ የተሰማራ የመከላከያ ሰራዊት አለ። ያው መከላከያ ሰራዊት በህግ የተቀመጠበት ኃላፊነት አለ። ያን ኃላፊነቱን እንግዲህ የአንድ ክልልን ጸጥታ ማስከበር ኃላፊነት የተሰጠው ኃይል ማስከበር አልቻልኩም ብሎ ከክልሉ አቅም በላይ ሆነ ነገር ሲኖር በህገ መንግስቱ ውስጥ ይገባል። በህገ መንግስቱ መሰረት የክልሉ ፕሬዚዳንት የክልሉ ምክር ቤት ጥሪ ሊያደርግ ይችላል። ያ ባልሆነበት ሁኔታ ውስጥ ህገ ወጥ ዘመቻ እየተካሄደ ነው፣ ህገ ወጥ አፈና ነው። የኦሮሚያ ልዩ ኃይሎች ኮማንዶ የተባሉ በልዩ ሁኔታ ተደራጅተው በሰራዊቱ ውስጥ በፌዴራል ፖሊስ ተሰግስገው የተንቀሳቀሱ ነው። አልፎ አልፎ የተወሰኑ እንቅስቃሴዎች አሉ። ቀደም ሲል ጠቅሰዋቸዋል። በሸዋም በጎንደር አካባቢም እንግዲህ ህዝቡ ራሱን ለመከላከል እየሞከረ ያለበት ሂደት አለ። ነገር ግን ይሄን ተከትሎ አንዳንድ እንግዲህ ትጥቅ እናስፈታለን ብለው ትጥቅ የፈቱና እጃቸውን የሰጡትን በሽምግልና ስም ለማስፈታት ልክ ከዚህ በፊት ህወሓት ሲያደርግ እንደነበረው ሲነግሩን፣ በማስረጃ ሲያጋልጧቸው እንደነበሩ ድርጊቶች ዛሬም ታሪክ ራሱን የደገመበት ሂደት አለና ይሄ ሽምግልናና የሃይማኖት ጉዳይ ላይ ህብረተሰቡ ጥንቃቄ ማድረግ የለበትም ወይ? ገዳዮቹን በሽምግልና እየለቀቀ ገዳዮቹን በሃይማኖት ስም ለነሱ እድልና ጊዜ እየሰጠ እየተመለሰ የሚታረድበት የሚገደልበት ሁኔታ መቅረት የለበትም ወይ? እንዴ ስማ፣ መቅረት አለበት። በተደጋጋሚ ስንናገር የነበረ እኮ ነው። ጠላትን በእጅ ካገኘ በኋላ ይቅር እያልክ ከነትጥቆ ከመለስክ ዘመቻም አያስፈልግህም እኮ መውጣት። ሽምግልና የፈለገ ሰው ቤቱ ሆኖ ሽማግሌ ላኩብኝ እንዳልወጣ ብሎ ነው መናገር ያለበት እንጂ ጫካ ከወጣ በኋላ ሽማግሌዎች ሲሄዱ እሺ ይቅርት አድርጌያለሁ። ትልቁ ነገር ምንድን ነው መሰለ፣ የባህልና የሃይማኖት አብዮት ያስፈልገዋል ለአማራ ህዝብ ነፃ ሊወጣ ከሆነ አይ ሃይማኖትን አትንኩብኝ፣ በሃይማኖትና በምን በሀገር ቀልድ የለም የሚባል ይሄ ዝም ብሎ ያረጀና ያፈጀ ተረት ተሸክመን የምንኖርበት ታሪካዊ አጋጣሚ አይደለም። አሁን ያለንበት ዘመን የተለየ ዘመን ነው። ግብጾች በጣም ተጫውተውበት ነው የሄዱት። ግብጾች ይመሩት የነበረው ይኸው ኦርቶዶክስ እስከ 1953 ዓ.ም ድረስ የነበሩ ጳጳሳትና ፓትርያርክ
تقول أصلنا باتريارك هون مية تبعنا النسو كذا يشوم يلاكو للاو كرتو يا مسلم يا دبس مسلم باباسونو اسكمم تات اسكم شوم درس يدرس باتوني تانبرا خيمانو تاوي تقبارو بچاسا هون politikawinna ekonomiyawi yihona andamta yallo strategy nedfo hibretesebun ajjajilewut ne temelso yihedut nezi hayilochna kezi astesaseb mawtat alchalnem kezi astesaseb andand nechoch yimilut al afrikawyan fabrika yigazallu ke fabrikaw tilik magazen gar bohala fabrikawun aqwartaw fabrikawun ansetaw ke adarashu yihaymano toqwam adergawubes yachewechewubet yulallu yulallu nechochna አሁን እኛ ጋር በተለይ በአማራው ህብረተሰብ ውስጥ የምናየው ነገር ንጻነቱን ተነጥቆ ከመድር እንዳይኖር ተፈርዶበት በድህነት እየማቀቀ ብዙ ቁጥር ስላለው ብቻ ብንሞትም እንበዛለን የሚል መፈክር ተሸክሙ አንገቦ የሚሄድ አንዳንድ የሃይማኖት አቅንጣኝ የሆነ ሰው ስትሰማ ታፍራለህ። በዚህኛው በ21ኛው ሴንቸሪ እንዲህ አይነት የወረደ አስተሳሰብ ለምንድን ነው የማያልቀው? አንድ ህዝብ በተለያየ አጋጣሚ በተለያየ ሀገር የተሞከረ ነገር ነው። አንድን ህዝብ እዚህ ላቲን አሜሪካ ውስጥ ባለች አንዲት ሀገር ሁሉ ተሞክሯል። በሌሎችም ሀገራት የነገደ የይሁዳን ነገድ እኮ ማለት የ የእስራኤልን ህዝቦች እኮ ጀርመን ውስጥ 6 ሚሊዮን እኮ ሲጨርሱት ጀርመን ውስጥ ከነበረው የህብረተሰብ ክፍል ውስጥ ጥቂት ቁጥር ነው የቀረበ በሰመጨረሻ ከሌሎች የአውሮፓ ሀገሮች ነው በኋላ ተውጣቶ በ1941 ወይም 48 ሲቋቋም ወደ እስራኤል መግረፍ የተጀመረ። ስለዚህ የአማራ ህዝብ 40 ሚሊዮን ስለሆነ አይደለም እየተጨፈጨፈ እየተፈናቀለ በድህነት ማጥ ውስጥ ደግሞ በረሃብ እያለቀ በተለያዩ አምካኝ መዳኒቶች እንዳይወልድ እየተደረገ በሽተኛ እንዲሆን እየተደረገ በሽታ እንዲተላለፍበት ቲቪ ኤችአይቪ የወባ ወረርሽኝ ሌሎች ነገሮች ሁሉ በተለየ ሁኔታ እንዲጨርሰው ከተደረገ የዚህ ህዝብ ቁጥር የማይቀንስበት ምንም ምክንያት የለም። ስለዚህ ህብረተሰቡ የሃይማኖት መሪዎች የሀገር ሽማግሌዎች የፖለቲካ መሪዎች እና ሌሎች ግለሰቦች በመጡ ቁጥር የሚንበረከክ ከሆነ ወደ ጫካ መውጣት አይገባው። እንዲያውም ለሽምግልና የሚመጡትን እዛው ማስቀረት ያስፈልጋል። ወያስሮ ማስቀረት ሌሎች ዳግም እንዳይደርሱ ማድረግ ይቻላል። ስለዚህ ያ የተሳሳተ ነው። አሁን ትግራይ ክልል ውስጥ የህወሓትን ልሳን በተመሳሳይ ባንድ አይነት ድምጽ የሚያስተጋባ ህብረተሰብ የተፈጠረ የባህልና የሃይማኖት አብዮት ስለካሄዱ ነው። ሌላ ምክንያት የለው። አሁን ኦሮሚያ ውስጥ የምታየው ነገር አለ። ደቡብ ውስጥ ሃይማኖት ሌላ ነገር ነው። ፖለቲካና ኢኮኖሚ ደግሞ ከዛው ውስጥ አይደባለቅም ለነሱ አይቀላቀሉትም። እኛ ጋር ግን ሁሉም ቦታ እንሸነቁራለን ሁሉም ቦታ እንከተዋለን። በዚህ ምክንያት ቅጡ ግራው የገባው ህብረተሰብ ተፈጥሯል። ግራ የገባው ቀኝን ሲመታ ግራን ሲጠው እየተባለ እንግዲህ የጣላቶቹ የጻፉለትን ሰነድ ተሸክሞ ሲመታ የሚውል ህብረተሰብ ተፈጥሯል። ስለዚህ ሽምግልናን መቀበል ከውርደት ሁሉ ውርደት ነው። በሌላ በኩል ደግሞ ባንዳነት ነው። ሽምግልና ስለምንልክ አንተ ሌሎችን ማስተባብረና ይቅርታ እንዲደረግ አስደርግ እየተባሉ ተልቆ የሚሰጣቸው በሽፍትነት ህይወት ውስጥ ምዛ ውስጥ የሚገኙ ኃይሎች የሚፈጽማቸው ደባዎች እንደሆኑ ማወቅ ያስፈልጋል። እና ለሽምግልና ቅድሚያ አሰጣለሁ የሚል አብራቸው የሚንቀሳቀስ በጫካ ውስጥ የታጠቀ ኃይል ካለ እሱን መምታት ያስፈልጋል። ለምንድነው ሽምግልና እንድንቀበል እያስገደድከን እየጠየከን ያለው ብሎ ማነጋገር አለባቸው እርምጃ መውሰድ አለባቸው። እንደዛ ካልሆነ በስተቀር መስተካከል አይችልም። እና እሱ መስተካከል አለበት መለወጥ አለበት። ካልሆነ ደግሞ ሽምግልና የሚፈልጉ ከሆነ አይውጡ ጫካ። እዛው በየሰርቻው እንደተሾጎጡ ይጨርሳቸዋል። ማንንም አይመራቸውም። ምህረት የለም ከዚህ በኋላ በምንም አይነት የአማራን ክልል ሳያጸዳ ይሄ ሰራዊት ወደ ኋላ አይመለስም። የትግራይ ኃይልም ጭምር ወደ አማራ ክልል እየገባ እርምጃ እንዲወስድ የሚያደርግበት ነባራዊ ሁኔታ እየተፈጠረ ነው ያለው በብልጽግና ኃይል። ስለዚህ ይሄንን አውቆ ስርነቀል የሆኑ ስራዎችን ለመስራት በተለያዩ አካባቢዎች በቋራ በጃዌ በባላፈጣ ቁሳ እንዲሁም በመተማ እና እንዲሁም በጃናሞራና በየዳ
እንዲሁም ወሎና ሰሜን ሸዋ አካባቢ የሚደረጉት እንቅስቃሴዎች ወታደራዊ እንቅስቃሴዎች ጥሩ ናቸው ተጠናክረው መቀጠል አለባቸው ሽማግሌ የሚባል ነገር መስማት የለባቸው ቤተሰብ ራሱ ቢመጣም መቀበል የለባቸው አቅጣጫቸውን እየቀያየሩ መስራት አለባቸው በዚህ ይሄንን በተመለከተ ወታደራዊ ስትራቴጂና እንዴት መንቀሳቀስ እንዳለባቸው እንዴት መመሰር እንዳለባቸው ወደፊት እናገራለንና ሽምግልና ወንጀልም ጥፋትም ስህተትም ነው አቶ ያለው ሌላው እንግዲህ መቼም አሁን በርካታ የመንግስት ደጋፊዎች ምራ አንዳንዶች መናገር ጀምረዋል ከኦነግ ንጹሃንን ሲጨፈጭፍ ከነበረ አማራ እንዲጨፈጭፍ ተልኮ ከተሰጠው ደጋግመው እርሶ ተናግረዋል ኦነግ ይዟቸው የሚሄደው መሳሪያዎች ከመንግስት ውጪ በኢትዮጵያ ውስጥ የትም እጅ የማይገኙ መሳሪያዎች ከእስራኤል የመጡ መሳሪያዎች ከሩሲያ የተገዙ መሳሪያዎች ጭምር ይታጠቁ እንደነበር ደረጃ በደረጃ እንግዲህ የዛሬ 2 ዓመት ጭምር ያስጠነቀቀው የነበረበት ሂደት አለ ያ አልፎ አልፎ በራሳቸው በኦሮሚያ ክልል በተለያዩ ደረጃ ባሉ ግለሰቦች ብርጋዴር ጀነራል ከማል ገልቹን ማንሳት ይችላል የምክር ቤት አባሉን አቶ ሃንጋሳን ማንሳት ይችላል አሁን እንኳን በቅርብ የተደረገውን ግድያ ራሳቸው የገደሉ እንደሚያለቅሱ የገለጸበት ሂደት አለ እንግዲህ ከኦነጋ እንደራደራለን ተብሎ ታንዛኒያ ውስጥ እንግዲህ ማከማ ጋር እንደሚደራደር ማይታወቅም በተወሰነ ደረጃ በነዛ በኩል የተወከሉት ጥያቄዎች ምንድናቸው የሚባለው ነገር ከኢትዮጵያ ህዝብ ጀርባ የሚደረግ ድብቅ ድርድር ነው ልክ ከህዋት ጋር እንደተደረገው ከህዋት ጋር በጦርነቱ ምን ህዋት እንዳደረሰ መከላከያ ሰራዊቱ ላይ ምን እንዳደረሰ ይታወቃል መከላከያ ሰራዊቱን ክደው ከህዋት ጋር አሁን ዛሬ የህዋትን ጫማ እየላሱ ያለበት ሂደት አለ ሽርጉዱ የሚታየው ነውና ይሄ ባለበት ሂደት ውስጥ ፋኖ ላይ አማራ ህዝብ ላይ ለመዝመት የደፈሩበትን ሂደት አንዳንድ ሰዎች እንደው ከህጋዊነት ከመንግስት ጋር ለማያያዝ ይሞክራሉና እዚህ ደረጃ የዘቀጠ የሞራል አመለካከት ከሌለ በስተቀር ይሄ መንግስት ሊባል እንደማይችል ተደጋግሞ ይገለጻልና ይሄንን ጉዳይ እንዴት ነው የሚገልጹት እንግዲህ ከነዚህ ኃይሎች ጋር የተደራደረ ሽምግልና የተቀመጠ ድርድር የፈለገ ኃይል ከአማራ ፋኖ ከአማራ ልዩ ኃይል ጋር ከአማራ ህዝብ ጋር ጦርነት እስከ መቅጠም የደረሰበት እርምጃ በርግጥ እንደ አገር የሚታይ እርምጃ ነው ወይ ህግ እንደማስከበር የሚታይ ነው ወይ አንደኛ ህጋዊ መንግስት ከሌለ ህግ አስከባሪ የሆነ መንግስት መጠበቅ የለብንም ምንም ለዚህ የሚያሻማም ብዙ ማብራሪያ የሚጠይቅም አይደለም ህገወጥ መንግስት ዘረኛ የሆነ መንግስት አንድን ብሔር አገር አድርጎ ሪፐብሊክ መስርቶ ሌላውን ህዝብ በትኖ ግዛቱን ነጥቆ ህብረተሰቡንም ጨፍጭፎ ማለፍ የሚፈልግ የግራኝ አህመድን ከ500 ዓመት በፊት የነበረ የግራኝ አህመድን ወረራ መድገምና ታሪኩን አዲሶ የነሱንም ታሪክ አስቀምጠውና ዘክረው ማለፍ የሚፈልጉ ግለሰቦች በቁማቸው ያበዱ ሰዎች የተሰዋሰቡበት በዘረኝነት ያበዱ ግለሰቦች የተጠራቀሙበት ነው ስለዚህ እንደነዚህ ካሉ ኃይሎች ምን አይነት ህጋዊ እርምጃ ወይም ምን አይነት ሞራል ነው የምንጠብቀው እንደዛማ ቢሆኑ ታዲያ ለምንድነው ህዝቡ ተቸገረ የምንለው ለምን ጦርነት ውስጥ ተከፈተ መጀመሪያውንስ እንደነዛ አይነት ኃይሎች ቢሆኑ አቻችለውና አጣጥመው የሚመሩ ከሆነ ያለፉት 2 ዓመታት ጦርነት ሁሉንም ህዝብ ያቃጠለ ኢኮኖሚን ያወደመ ያለምን ህዝብ ያስገነቀና ያሳፈረ ለምን ይሆናል ስለዚህ ህጋዊ መንግስት የለም ትክክለኛ የመንግስት አካል የለም ዘረኛ የሆኑ የጎሳ መሪዎች ናቸው ያሉት የዘመነ መሳፍንት ከአጼ ቴዎድሮስ በፊት የነበሩ ዘመነ መሳፍንት በግዛት ሲናቆሩ የነበሩና አንዱ በሌላው ላይ ሲዘምቱ አንዱ የሌላውን ሰራዊት የሌላውን ህዝብ ሀብት ንብረት ሲያቃጠልና ሲያወድም የነበረበትን አይነት ከ200 ዓመት በፊት የነበረ አስተሳሰብ የግዛት ተስፋፊነትና ዘረኝነት የነገሰበት ስርዓት ነው ስለዚህ ይህ በሆነበት ሁኔታ አሁን ከዚህኛው ስርዓት የተሻለ ነገር መጠበቅ እንዴት ኦነግን ተሸክሞ እንዴት የአማራን አማራ ጠላት ነው አማራ ጠላት ነው ጠላት ስለሆነ ያጠፋዋል ምንም ርህራሄ የለውም ርህራሄ ከእነሱ እንዳንጠብቅ በሌላ በኩል ታንዛኒያ የተደረገው ውይይት ለኢትዮጵያ ህዝብ ማታለያ ነው ድራማ ነው ከአሁን በፊት አብረን አንሰራም ነበረ ከዚህ በኋላ ግን አብረን ልንሰራ ነው ታንዛኒያ የምንታረቀው ለዚህ እኮ ነው የሆቴል ሽርሽር ነው እንጂ ድርድርና ውይይት አይደለም እንዴ እነሱ ከማል ገልቹ ሳጋልጦ የለም እንዴ እኔ የምናገረው ከኦሮሞዎቹ ውጪ የሆንኩ ሰው ነው ነኝና አሰማማኝ አይደለም ተብሎ ታስቡበት ከሆነ ከማል ገልጹ እኮ ተናግሯል ደብዳቤ እየተጻፈላቸው ባንክ ይዘርፋሉ ደብዳቤ እየተጻፈላቸው ደቡብ ይዘምታሉ ወደ አማራ ክልል እየሄዱ ከተማ ያወድማሉ መመሪያ እየተሰጣቸው ሁሉን ነገር ያደርጋሉ አማራን ያፈናቅላሉ ያስወጣሉ ይኸው መንግስት አይደለ የራሱን ተወካዮች ልኮ ያመጣው ኦነግን ምድርድር ያስፈልጋል ለማ መገርሳ ወርቅነህ ገበየሁ አይደለ አስመራ ሄዶ ያመጡት ከነትጥቁ እንዲገባ እነሱ አይደሉ የጠየቁት እንፈልጋለን አማራን ለማስወጣት ይህ ኃይል ያስፈልገናል ለጊዜው ስሙንም እንፈልገዋለን የንግድ ምልክት ነው ራሱ ስሙ
سمو عند نقد ملكت ياسفل قال أونك نيه نادر رجوي يتوالي بشفان النت لما قال قال لي واهلن قان بنازلت يورم يالي واهلن أوندان نبال سلزي عندهم بسمو كلتهم بسرعيتو سوستم በሚከተለው ስትራቴጂና አላማ ተጠቅመው ያማራን ህዝብ አይሆኑ አድርገውታል። ከቤንሻንጉል ክልል፣ ከኦሮሚያ ክልል፣ ከደቡብ ክልል፣ ከአዲስ አበባ፣ ከራሱም ክልል ከሰሜን ሸዋ አይሆኑ አድርገውታል። ስለዚህ የነበሩ ነገሮችን ለማስተካከልና ህብረተሰቡን ለማታለል አለም አቀፉንም ማህበረሰቡ ለማታለል የተፈጸሙ ጭፍጨፋዎች የመንግስት ጀልባቸውም አሰኝቶ በሽፋን ነገሮችን እንትን ለማለትና ይህን ሽፍታ ኃይል ይቅርታ አድርገንለት ታርቀን አስገብተናል ከዚህ በኋላ ሰላማዊ ህይወቱን ይኖራል በመንግስትም የራሱ የሆነ ውክልና ይኖራል ብሎ ለማታለል የተጠቀሙበት ከመሆን ባለፈ ሌላ ምንም ምክንያት የለውም ጠበኞች አይደሉም እና ቢይ እኮ የሚፈጽሙት እነሌን ጮለታ እነሌን ጮባቲ እነዳው ዲብሳና ሌሎች እኮ የፈጠሩትን የፖለቲካ ፕሮግራም እኮ ነው ኡንም ያደርጉት አብይ እኮ ለነዚህ ኃይሎች እኮ መረጃ ሲያቀርብ የነበረ ነው አይደለም እንዴ ለነ ኮሎኔል አበበ ገረሱ አያና ሲልክ የነበረ ሰው እኮ ነው ግብጽ ድረስ ሄዶ በራሱ አውሮፕላን ተሸክሞ ያመጣው እኮ ነው በመጀመሪያ እሱ ከእንተና ከዚች ከባለቤቱ ጋር ሲጋባ የውል አባቱ ነው አዲስ አበባ መዘጋጃ ቤት ያፈራረመው እኮ ነው ስለዚህ ስር መሰረታቸው አንድ ሆኖ ይያለ የላይ ሽፋናቸውን ይያየን መታለል የለብንምና ይሄ ለድራማ የተደረገ ነው አንደኛ ዓለም አቀፉ ህብረተሰብ ሰሞኑን እንደዚህ በአማራ ህዝብ ላይ የተደረገ ጅምላ ጭፍጨፋ ሌሎች የተባለ መንግስታዊ እጅ እንደሌለበት ለማሳየት ከዚህ በኋላ ተቃዋሚ የተባለውም ቢሆን ከኃጢአቱ ተሰርዮዋል ወደኛም ተቀላቅሏል እናም ከዚህ በኋላ ወንጀል አይፈጽምም ላለፈው ግን ይቅር ይባል ለማለት ካልሆነ በስተቀር ምንም ከድራማነት ባለፈ ትርጉም የለውም መሪዎቹ አዲስ አበባ አይደሉ እንዴ አንደኛው ዲፕሎማት ነው ውጪ ሌላኛው ውጪ ጉዳይ ሚኒስትር ረዳት ነው ሶስተኛው ደግሞ የጠቅላይ ሚኒስትሩ አማካሪ አይደል እንዴ የኦነግ መሪዎች እኮ የመንግስቱ አካል ናቸው እና ከማን ጋር ነው የሚደራደር እና ድራማ ስለሆነ ለዚህ ጊዜ አናጥፋ ወደ ሌላው እንሂድ ጥሩ ሐሳብን ያነሱት አቶ ያለው ሌላው እንግዲህ የአማራ ክልል ባለስልጣናት አሁን የአቶ ግርማ እሽጥላ እንግዲህ ያስታኮ ያው እየፎከሩ ይገኛል ጠላትን አዝለው እንግዲህ እንደ ትሮይ ፈረስ አሁንም የአማራ ህዝብን ያስደበደቡ ይገኛል ዜጎች በተኙበት መሳራቸው እየተቀማ ያለበት ወጣቶች አደባባይ ባዶጃቸውን ከተገኙ ፋኖ ነው ልዩ ኃይል ነው እየተባለ እየተሳደዱ የሚታሰሩበት የሚገደሉበት ሁኔታ ባለበት ሂደት ውስጥ አሁንስ መቼ ነው የሚማሩት እንግዲህ የበላይ አመራሩ ከሆነ በታችኛውም በመካከለኛ አመራሩ ውስጥም ያሉት የተወሰነ ደረጃ ህዝቡን ትግል ይደግፋሉ ይባላል ነገር ግን በአንዳንድ ቦታዎች እስከታች ጣቢያ ድረስ የነሱን የአፈና እርምጃ የአራት ኪሎ ገዢዎችን የአፈና እርምጃ የኦሮሞማን የጥፋት እቅድ ለማስፈጸም በመንግስትና በአገር ስም እየተቀለደበት ያለ ክልል ነውና መቼ ነው የሚለወጡት የሚለው ጥያቄ ተደጋግሞ ይነሳልና በዚህ ረገድ ምን መደረግ አለበት እንዴትስ መቼ ነው ስቆም ብለው ከህዝባቸው ጎን የሚሆኑት አንድ ቁም ነገር አንድ መረጃ ልስጥ እንዴት የባአዴን ማጠንጠኛ የባአዴን ሞተር የት ቦታ ላይ እንዳለ አንድ ቁም ነገር ልስጥ ይሄ ቁም ነገር እኔ በግምት ያልኩት ብቻ ሳይሆን መሰረታዊ ከሆኑ የመረጃ ተቋማት ኃይሎች ወይም ደግሞ ከፖለቲካ ስርዓት ውስጥ ቁልፍ የሆነ ቦታ ካላቸው ሰዎች የተገኙ መረጃዎች ጭምር እኔም በቆይታዬ የማውቃቸው ጭምር ናቸው ራስን ተሳትፌባቸው ያየኋቸው በማወቅም ባለማወቅም ማለት ነው ለምሳሌ የዚህ ሁሉ ማጠንጠኛ ገዱ አንዳርጋቸውና ደመቀ መኮንን ናቸው ለምን ልትለኝ ትችላለህ ለምሳሌ የአማራን ትግል ከ2008 እስከ 2010 የተደረገውን የአማራን ትግል እስከ 2011 ድረስ ይደረግ የነበረን የአማራን ትግል ያ ሁሉ ደም ማፋሰስ ያ ሁሉ መፈናቀል አገሩን ጥሎ ወደ ሱዳን ወደ ኡጋንዳ ወደ ተለያዩ አካባቢዎች ሄደው የአማራ ብዛት የትየለሌ በሆነበት ሁኔታ የአማራን ትግል በ2012 ዓመተ ምህረት ለኦህዴድ ምርጫ በቀረቡበት ጊዜ ለኦህዴድ ያስረከቡት ደመቀና ገዱ ናቸው ሁለቱም ኦሮሞዎች በመሆናቸው ደመቀ በእጩነት ሲቀርብ አብይ እንዲመረጥለት እኔ ከምርጫው ወጥቻለሁ አግልያለሁ ራሴን ያለበትን ሁኔታ እናስታውስ ገዱም አሜሪካ በመጣበት ጊዜ ለምንድነው ስልጣን ያልተረከባችሁት የዚህ ሁሉ የአማራ ወጣት ደም አይፈረዳችሁም ወይ ሲባል ስልጣኑን ለኦሮሞ ሰተነለኛ ምንም አያስፈልገንም የነሱ መምራት የኛ መምራትም ጭምር አድርገን እናስባለን ብሎ ነው የተናገረው ይሄ ትልቅ ማረጋገጫ ነው በሌላ በኩልስ ደመቀ መኮንን ሐሰን ቦሩ በ2013
عمت امرت بجوار محمد لاي المجاندي وسط عند الدرجة جت فترون ببرا بامار حيلوش لاي بامار حيلوش كبوليس كينورستي ممران دازيو بتالي اي انقدس رانا يبنقس سرالاي بالو كهارر اسكا بحار دار درس ينبرو سووش ያሉበት አደረጃጀት ተፈጥሮ ነበር አደረጃጀቱ ጆሃርን ለማጥፋት ነው ጆሃርን ለማጥፋት የተፈለገበት ምክንያት የመንግስት ተገዳዳሪና በወቅቱ ቄሮን ባንድ ድምጽ ያናገር ያስተነፍስ የነበረበትና ተቀባይነቱ ያየለበት ሁኔታ ስለነበረ ለኦዴድ መሪዎች ትልቅ ራስ ምታት የሆነበት ሁኔታ ተፈጥሮ ስለነበረ ነው በሌላውስ በዚህ ግድያ ላይ ያማራ ሰዎች ተሳትፈው ያማራዝ በኦሮሚያም በአዲስ አበባም በተለያዩ አካባቢዎች የደም ጎርፍ እንዲፈጠር ተፈልጎ ታልሞ ተደራጅቶ ተቀናጅቶ የመጣ ቅድ ነበር በዚህ አቅዱስ የሚገርም ነገር ባህር ዳር ዩኒቨርሲቲ አንድም ያስተምር ሌላም እንጂ ባህር ዳር ዩኒቨርሲቲ ናዝሬት የሚኖር ሌላ ቦታ ሰላም የሚኖሩ አዲስ አበባ የሚኖሩ ሌሎች የሚኖሩ ወደኔ ደውለው መጥተው ሁጭም የሚኖር ሰው አለ ደውለው በዚህ አደረጃጀት ውስጥ እንድትካፈል እንድትሳተፍና እንቅስቃሴዎች ለማድረግ ፈልገናል አማራውን ነፃ ከማድረግ አንፃር የተለያየ ነገር ብለው አቀረቡት ሐሳቡንና ያቀረቡት ሐሳብ በጣም በርካታ ነው በጀቱም በጣም በርካታ ነው ይሁሉ ገንዘብ ሊመጣ ይችላል ይሁሉ የሰው ኃይል አይመጣም ግን ምንድነው ተልኮና ታማውስ ወደዚህ ነው የተገባው ወደ ጆሃር ለምን ጆሃር ተበለገ ለምንድነው ጆሃር የምትሉት ለምን ትላላችሁ ሌሎችስ ሌሎቹ በጎሽ ናቸው ማለት ነው ለምንድነው እዚህ ሰውዬ ላይ አይናችሁን የጣላችሁበት ይሄ ሰውዬ ስጋት የሚሆነው ላብይ ነው ስጋት የሚሆነው ለለማ ወይም ለሽመልስ ለሌላ ነው ስጋት የሚሆነው በሌላ አቅጣጫ ደግሞ ለአማራም ስጋት ነው ይታወቃል እሱ ለኢትዮጵያም ስጋት ነው ግን ወክኛት ምን ከተለ የነበረው እንት ዋናው ተልኮ ያው ዞሮ ዞሮ ያብይ ፍላጎት ለማሳካት በዛ በኋላ አው በዛ ምክንያት ሌላ ሰው ፖሊስ ኮሚሽን ውስጥ የሚሰራና ጉዳዩን የሚያቀሰው አይ ደመቀ እኮ ያደረጀው አላማው ይሄ ነው ተልኮው ይሄ ነው ውጤቱ ይሄ ነው የሚል መረጃ ሲመጣ ሙሉ በሙሉ ወጣ ሆኔ ከዛ ድርጊት ወጣ ገንዘብም ተዋጣላቸው ነበር በልተው ጠፉ እነሱም ተበታተኑ ጉዳዩም ሳይፈጸም ቀረ ጆሃር እንደተፈለገው ስላልተመታ ትንሽ ቆይተው ምክንያት ፈልገው አሰሩት ይሄ ነው ምክንያት በሌላ በኩል የደመቀ ሁኔታ በ2014 ዓመተ ምህረት ጀምሮ ደግሞ መጀመሪያ ያቀደው ነገር ስላልተሳካለት በጎጃምና በጎንደር ህዝብ መካከል ልዩነት በመፍጠር የሱን የምክትልነት የጊዜ በማራዘ የሁለቱን ህዝቦች ቅራኔ መፍጠር ስኳድ በሚል መጠሪያ አንዱ አንዱን እየወነጀለ አንዱ አንዱን እየጠላ እየተፈራረጀ በልዩነት መካከል እሱ የስልጣን ዘመኑን ለማራዘም በመፈለግ ይሄንን አቀናብሮ አስተካከለው ስለዚህ እነዚህ ነገሮች አሁን ይሄ ሰውዬ 25 አመት በላይ ምክትል ሆኖ ተቀምጧል ምክትል ሆኖ ሲቀመጥ አንዱን ካንዱ ያጋጨ ነው አንዱን ካንዱ ያጋጨ በማጋጨት ነው ሌሎች ለምን ምክትል አይሆኑም ከሱ የማይሻል ምንም ሰው የለም አሁን ዛከ በአዴን ውስጥ ልብሱን አለባበሱን ከማስተካከል ባለፈ አንድ ነገር ለማማራ ፈይዶለት አያውቅም ወክልናውም ለኦሮሚያ ነው ስለዚህ ይሄ ሰውዬና ገዱ የፈጠሯቸው ደመኝነቶች ታሪካዊ በደሎች በባአዴን ውስጥ የታችኛው የቤተ መልካችና ጨብጫቢ ከመሆን በስተቀር ውሳኔ ሰጪና ተደማጭ እንዳይሆን አድርጎታል ከላይ ከሁለት ግለሰቦች ብቻ የሚመጣውን ተቀብሎ የሚያስተጋባ ታሪካ ሆኗል የታችኛው በሌላ በኩል ደግሞ የሚያስመረጣቸው ሰዎች ራሱ በመሆኑና ከሱ ጋር የተያዙ ሰዎች ስለሆኑ ለአማራ ህዝብ ደንታቢ ሲሆኑና ከንቱ የሆነ ስብዕና ያላቸውን ሰዎች እየሰበሰበ የሱም የስልጣን ዘመን ለማቆየት የሚያጅቡትና ቂጡን የሚገፋ ኃይል ከማዘጋጀት ባለፈ የተሻለ ስራ ሰርቶ አያውቅም እና ምክንያቱ ይሄ ነው የባአዴኖች ያለመሻሻል ችግር ከመጀመሪያ ጀምሮ ለምሳሌ ዛሬ 20 አመት የዛሬ 15 አመት በፊት ክልሉ ዞኖቹም የክልል ሀያፊዎቹ ፖሊስ ማረሚያ ቤቶች የፖለቲካ ተቋማቱ በአብዛኛው ቆሎ በመጡ የአንድ አመት እና የሁለት አመት የሄደን ተዋጊ ሆኖ የመጡ ቅጥረኞች የተሞላ ነበር አሁን ዛሬ ባለፉት 7 እና 6 አመታት ብቻ ጎንደሬና ጎጃሜ በመፈራረቁ ጎንደሬው በጎጃሜው ላይ ያነጣጥራል ጎጃሜው በጎንደሬው ላይ በአዴን ብቻ ነው ብሎ ደግሞ
የማያቀው የፖለቲካ ስርዓቱን ባህሪ እና ቆይታው መረጃ ሳይኖረው ሲተቻችውላል እና አንድነቱን ሸረሸረው በዚህ መልኩ ነው እና በዚህ ላይ ግን በአዴን ውስጥ አሁንም ትክክለኛ ህዝባዊ አስተሳሰብ ያለው ሰው የለም ብለን እንዳንደመደብ አሉ አሁንም በመንግስት እንደውም እስከ አንድ የቀማንት ሚዲያ ያየሁት ምንድነው የሚለው የክልሉ የጸጥታ ሐላፊና ሌሎችም ከወረዳ እስከ ዞን ድረስ ያለው የሐላፊዎች የባህዴን መሪዎች የልዩ ኃይሉንና የፋኖን ትጥቅ መፍታት በመቃወም በመረጃና በትጥቅ እያገዙ እየደገፉ ክልሉ ወደ ጦርነት እንዲያመራ በሰላማዊ መንገድ ትጥቁን እንዳይፈታ ምክንያት ሆነዋል ብሎ እስከ ዜና አግ ያቀረበበት ሁኔታ ይቻሉ ዛሬ እና የተለያየው ቀደም ሲል የነብራኑ ጁላም ወንጀላ አንዱ እሱ ነበር አማራር ውስጥ ለኛ የማይመቻል የሚል ነው እንግዲህ ቃል በቃል በፍጹም ጥያቄ ውስጥ የሚገባ አይደለም አሉ በርካታ ራሴን ማቃቸው አሉ ውስጣቸው የሚቃጠል ህዝብ አመጹ በተነሳ ጊዜ ግን ሊቀራቀሩና አመጹን ሊመሩ የሚችሉ መሪዎች አሉ ያለ ጥርጥር አሉ ከፊሎቹ ደግሞ እንደናገኘው ተሻገር ያለ እንደነ ይልቃል ከፋለ ያለ እና እንደነ ሰማ ያለ እነዚህ ነው ተመስገን ተመስገን ጥሩ ነህ አይነት እንደነ ተመስገን ጥሩ ነህ አለ እንደነ ገዱ እንደነ ደመቀ ያለ ደግሞ በፍጹም ልትቀይረው አትችልም እነሱን የምትቀይራቸው ውሳኔ ስትወስን ብቻ በፍጹም በእነዚህ ላይ መወሰን ነው አሁን ለምሳሌ ይልቃል ከፋለን ትግራይ ሄዶ እዛ እየተሳሳመ አይ ተገዶ ነው እንጂ ተገዶ በቁም እስር ውስጥ አድርገውት ይላሉ በዛ በመንደሩ የተፈጠሩ ካድሬዎች እዚህ አሜሪካ ያለው ጋዜጠኛ ምትል እና ሚዛናዊነት እንዲጎለን በመንደር ካልሆነ በስተቀር አርቀን ሌሎችንም እንዳናይ የገንዘብ ምንጭ ካልሆነ በስተቀር ያስተሳሰብ ምንጭ ግን ከወረዳና ከቀበሌያችን እንዳንወጣ ያደረገን አባዜ ይሄ ስለሆነ ከዚህ ካልወጣን በስተቀር በአንድነት መታገል አንችልም እነዚህ ሁለት ሰዎች ግን ቆልፈው ይዘውታል በአዴንን በቃ እነዚህ ናቸው ቁልፎቹ ከላይ ተቀምጠው አሁን ለምሳሌ ገዷን ተርጋቸው ከዛ ከስልጣን ቢወገድም አቅም ስለሌለ እሺ ባንኩን ምራ ተብሎ ነው የወረደ ወደ 300 ሺህ ነው የሚያገኘው ደሞዝ ጠቅላይ ሚኒስትሩ የሚያገኘው ደሞዝ ይላል ተመልከት እንዲከብር እንዳገልግሎቱ እየሰራውን ውለታ ተቆጥሮለት ነው የሁሉ ነገር እየተደረገለት ያለ ስለዚህ እንደዚህ ተወጥሮ የተያዘ ኃይል መሆኑንም ከግምት ውስጥ እናስገባ ሁሉም መጋጋ አይደለም ጥቂቶች ነገሮች አሉ ነገ በውጤት እናያቸዋለን ምናልባትም የሚሸፍቱ ምናልባትም የታጠቀውን ኃይል የሚረዱና የሚመሩ ሰዎች ልናገኝ የምንችልበት ህዝብ አመጹ ደግሞ እየጎላ እየጠነከረ በሄደ ጊዜ የሚቀላቀሉ ሰዎችን ተበራክተው የምናይበት ነባራዊ ሁኔታ ይፈጠራል የሚል እንትን አለኝ እኔ አቶ ያለው ሌላው እንግዲህ በተለይ ደጋግሞ ሲናገሩ ነበር በአንድ በኩል በስልክ ጉዳይ ጥንቃቄ እንዲደረግ በሌላ በኩል ደግሞ ስልክን እንደ መነሻ በማድረግ የሰዎችን ድምጽ በማስመሰል ፈጠራ ያደረጉ ደግሞ ህብረተሰቡን ለማሸማቀቅ እንቅስቃሴዎች ይደረጋሉ ከዚህ በፊት ደጋግሞ ይገልጻሉ ሁልጊዜ የተለመደ ልምድ አለ እንግዲህ በአል ሲመጣ ጠመንጃ እየሰበሰቡ እነከሌን ይዘናል ሽብር ሊፈጠር ነው ያሉ ህዝቡን ማሸበር የተለመደ አንድ የሥራ ክንውን ሆኗል የመንግስትና አሁንም ሰሞኑን እንዲሁ ጠመንጃ እየደረደሩ የሚያወጧቸው መግለጫዎች አሉ ሌላው የስልክ ጉዳይ ነው እንግዲህ ስልክ ግድያውን በስነ ስርዓት ማጣራት ፖሊስ ዛይዶ ምን ተፈጠረ የሚለውን እንዲነገር ከማድረግ ይልቅ የነሱን ወንጀላና የጥላቻ ቅስቀሳ አጠናክረው በመቀጠል የፈጠሯቸው ስልኮችን ተከትሎ እንደው ሰው ላይ ፍርሃት እንዲፈጠር እርስ በርስ እንዳይነጋገር እንዳይተማመን ለማድረግ እንደው ካቅማቸው በላይ የተንጠራራው ያለበት ሂደት አለና እርሶ በአንድ በኩል ከመያም አቋያ ህብረተሰቡ ሊወስዳቸው የሚገቡ ጥንቃቄዎች በሌላ በኩል ደግሞ ይሄንን አፈና ሰብሮ እርስ በርስ ከመስለው ጋር ተገናኝቶ ተደጋጋሚ ራሱን የሆነ ስራ እንዲሰራ ጥሪ ሲያቀርቡ ነበርና ሁለቱንም እስቲ እንደው አስተያይተው ካለው ተጨባጭ ሁኔታ አቋያና አደጋው እንዴት መቅረፍ ይችላል ጥሩ ነገር ነው እኔ በመሰረታዊነት እኔ የሰባዊ መረጃ ባለሙያ ከሰርቲፊኬት እስከ ዲፕሎማ ድረስ የተማርኩበት የአገር ውስጥና የውጭ ሰዎች ጭምር ያሰማሩኝና በሰባዊ መረጃ እስከ ክልል ኃላፊነት ድረስ የቆየሁ እና በሰባዊ መረጃ ላይ የተሻለ ክህሎት አለኝ ብዬ ማስበው ነው አንዱ ነገር በቴክኒኩ ጉዳይ ላይ ግን እግረ መንገድ ምናልባት የቆየሁበት ስላልሆነ ሰባዊ መረጃ የሚለውን ያብራሩት ኃላፊነቱን ጭምር ጥሩ ነው በቴክኒካዊ መረጃ ወይም በቴክኒክ አጠቃቀሙ ረገድ ላይ
ረገድ ግን ብዙ የማቀው ነገር የለም ምክንያቱም አልሰራሁበትም ግን በጠቅላላ ከማህበራዊ ግንኙነታችንና ከተለያየ ሁኔታዎች ተነስተን በተለያየ ጊዜ ስለተከሳችሁ የነበሩ ነገሮች አሉ ስልክ አጠቃቀማችን ላይ ለምሳሌ ማንኛውም ሰው የሚጠቀመውን ስልክ ከመንግስት ተከታታዮች ጠላፊዎች ኢንሳ ሊሆን ይችላል ወይም ደግሞ የመረጃ ተቋሙ ጠለፋ መምሪያ ሊሆን ይችላል ወይም ደግሞ ቴሌኮሙኒኬሽን ሊሆን ይችላል ወይም ሌላም ደግሞ አሁን የተቋቋማል ከነዚህ ሁሉ ለማምለጥ ከተፈለገ እና እሱ በፖለቲካ ስርዓቱ የሚታወቅ ወይም በአካባቢው ህብረተሰብ ዘንድ ጎልቶ የሚታይ በትጥቁ በፖለቲካ ተሳትፎና በተለያየ ሁኔታ ከሆነ ወይም በኢኮኖሚ የበላይም ከሆነ የተሻለ ገቢ ያለው ሰው ከሆነ ማድረግ ያለበት ሲም ካርዱ ከቤተሰብ ውጪ በሆነ ሌላ በጣም ሩቅ የሆነ ሰው ያወጣው ሲም ካርድ ሞባይሉ በሌላ ሰው ስም የተገዛ በራሱ ስም ያልሆነ ያልተመዘገበ ስልክ የሚሆንበት ሁኔታ መፈጠር አለበት። ለምሳሌ እኔ ከአምስት አመት በፊት ምን አርገን ነበር አዲሃን ኤርትራ በነበረ ጊዜ የአማራ ዲሞክራሲ ኃይሎች ንቅናቄ አባሎች አሉኝ ማገኛቸው ከኢትዮጵያ መረጃ የሚሰጡኝ የተለያየ ነገር ግንኙነት እናረጋቸው ሲለኝ እንግዲያው እንደዛ ከሆነ ከኦጋዴን ከሶማሊያ አካባቢ የሚመጣ ሲም ካርድ ነበር በኢትዮጵያ ቴሌኮሙኒኬሽን የማይመዘገብ እና ያንን ሲም ካርድ እዛ አካባቢ በመከላከያና ፋይናንስ ፖሊስ ጉምሩክ ምናምን በሚሰሩ ሰዎች አማካኝነት በማውቃቸው ያ እንዲመጣ እየተደረገው ለአዲስ አበባ ለነሱ አባላት አዲስ አበባም ባህር ዳርም ሌሎች አካባቢዎችም እንዲታደላቸው እየተደረገ ይሄንን ድምጽ ሊሰሙ ይችላሉ እየታደላቸው በዚህ ሴፍ የሆነ ግንኙነት እያደረጉ ስልካቸውን በሌላም ስልክ እየወጣ ራሱ ቆፎ በሌላ ሰው ስም ሲሙ ስላልተመዘገበ በነጻነት ሲናገሩ ቆይተዋል መጨረሻ ዲሃን ሲመጣም ነገሮቹ ቀዘቀዙ ያው በዛው ልባት አገኘና እንደዚህ አይነት ነገሮች ስላሉ የሲምና የቀፎውን አጠቃቀም ጠንቅቀን ማወቅ አለብን ራሱ እያንዳንዱ ስልክ በውስጡ ቁጥር አለው መለያ ቁጥር አለው ስለዚህ በመለያ ቁጥሩ ሁሉ መዝግቦ ነው ቴሌኮሙኒኬሽን የሚሸጠው ሌሎችም ተቋማት የሚሸጡት ከዚህ አንፃር ይሄንን መገንዘብ ያስፈልጋል ለምሳሌ ኢንተርናሽናል ስልክ እንኳን ባለፈው እንደተጠቀስኩት ለገሰ የሚባል የሆነ አመራር የነበረ ምራ ወለጋ ቀለም አካባቢ ሲንቀሳቀስ በነበረ ጊዜ ያን ጊዜ አሶሳና ጋምቤላ እየተመላለስኩ እየሰራው ነበርና ያን ጊዜ እነ ገርማ የማንጁስ ፌደራል ልዩ ኃይልን ፍጥኖ ድራሽን እየመራ በነበረበት ጊዜ በጂፒኤስ እየተከተሉ ነበር እሱ በተናገረው ቁጥር እንዲህ አካባቢ በእናንተ ርቀት ይሄን ያህል አካባቢ ላይ አለላችሁ ሂዱ እዛ አካባቢ ይባላል እዛ አካባቢ ይፈለጋል ብዙ ጊዜ አድክሟቸው መጨረሻ ላይ የሚያርፍበት ቦታ ተገኘ ማታ ማታ ሄዶ የሚተኛበት አርሶ አደር ቤት ተገኘ በተደጋጋሚ እዛች አካባቢ ሆኖ እንደሚነጋገር ሲታወቅ እዛች ከበብ አድርጉና የሚገባበትን ወቁ ተባለ በዛው መሰረት ሲታወቅ ያንን አርሶ አደር ተነግሮት በቃ በመጣ ጊዜ ግደለው እና ብርን ሰጣህል ተባለ መጨረሻም ያንን ፈጸመ ብር ሊሰጡት ይችላሉ ወይም ደግሞ አስፈራርተው ሊተውት ይችላሉ ያው አንተም ያው ነው ብለው ማለት ነው የወለጋ ልጅ ነው ያኛውም ራሱ ባለቤቱ ስለዚህ አንደኛ ይሄንን ማነሳበት ምክንያት አለኝ የምታድሩበት ቤት ለምሳሌ ማደር ዝናብ ሆኖ የምትጠለሉበት ቤት ቢኖር በፍጥነት መነቃነቅ ሌላ ቤት ሌላ ቦታ ሌሎች ጫካዎችን በፍጥነት እየቀያየራችሁ መጠቀምን ይጠይቃል ሲም ካርድና ሞባይል አጠቃቀማችን በዚህ ረገድ እንትን ማለት አለበት ለምሳሌ መረጃ ካስተላለፋችሁ በኋላ የሚታወቅ ስልክ ሆኖ መረጃ ካስተላለፋችሁ በኋላ በፍጥነት ሲም ካርዱን ሰባብራችሁ መጣል አለባችሁ ከእናንተ ጋር እንዳይገናኝ በሌላ የተለመደ ሲም ካርድና ቀፎ አጠገባችሁ ሆኖ ያለ ሌላ በሚስጥር በሌላ ሰው የወጣ ሲምና በሌላ ሰው የተገዛ ሞባይል መስጠራችሁ ለሌላ ኃይል በምትልኩበት ወይም መረጃ በምትቀባበሉበት ጊዜ ከመደበኛው ስልክ ራሱ መራቅ አለባችሁ ከዋናው ስልክ ብዙ ሰው ከሚያውቀው ስልካችሁ ርቃችሁ ማነጋገር ያስፈልጋል ያኛውን ስልክ ሌላ ቦታ ማስቀመጥ ሌላ ቦታ ምክንያቱም ያኛው ስልክም ራሱ እንትን ባይል ግንኙነት ባይፈጥር እና ባይደወልበት እንኳን ካጠገቡ ሆኖ ስልክ በማስተላለፍ ወደሚቀጥለው ወደዛኛው ስልክ መልእክቶች የማስተላለፍ እድል ሊኖረው እንደሚችል መገንዘብ ያስፈልጋልና እነዚህን ማድረግ አንዱ ነገር ነው በሌላ በኩል ኤርትራ ውስጥ እንደዚሁ በተመሳሳይ ሁኔታ የታጠቁ ልጆች
ወደ መተማ ገብተው ነበር የዛሬ 6 አመት 7 አመት አካባቢ እና በቆድ ስሙ ቀስቶ የሚባል ነው እዛ አካባቢ የመጣ እና ሌሎችም አሉ እና ምልመላ ያደረገ ነው መተማ አካባቢ ይሄን በአካባቢ የነበረ የራሲያ ኃይል ስለነበረኝ ያ ገለጸልኝ ከኤርትራ የመጣ ነው የመለመለ ነው በአጋጣሚ እኔን ወኪል ደግሞ ለመለመለው አነጋግሮታል ወኪል ይነግሮኛል ምን ይሻላል አለኝ አሃ አማራ እኮ ነው ማዳን አለብን ይሄን ልጅ ስለዚህ እኔ መልእክት ልኬ ልጁን እስከማደነው ድረስ መረጃውን እንዳትልከው ወደ አለቆቹ ቀስ ብለ ሌላ ጊዜ ትልከዋለህ አልኩት ነገ ትልከዋለህ ወዲያውኑ ገለጽኩላቸው ሲም ካርድህን አውጣና ጣልና አንተ ተመለስ ወደ ሌላ አቅጣጫን ቀይር ተባለ ህይወቱን አድኛዋለሁ በዚህ መልኩ ይሄንንም የሚሰሙ ሊኖሩ ይችላሉ ባለዚህ ኮድ ስምም ሊሰማ ይችላል ህይወቱን እንዴት እንዳዳንኩት በዚህ አጋጣሚ ማረጋገጥ እችላለሁ ስለዚህ እነዚህ ነገሮች ስላሉ መጠንቀቅ አስፈላጊነት አለው ሌላ በቀጥታ ስልክ ሳይሆን በተለያዩ መንገዶች መገናኘት ያስፈልጋል ለምሳሌ በቴሌግራም በዋትስአፕ በሲግናል ወይም በሌላ ሌሎች አማራጮች እነዚህም ይቀንሳሉ አንደኛ ወጪ ይቀንሳሉ የምትደውሉበትን በሁለተኛ ደረጃ ደግሞ የመጠለፍ ድራቸው የተወሰነ ይቀንሳል እና እነዚህን ለመጠቀም መሞከር ተገቢ ነው ሌላው ከሁሉ በላይ ደግሞ መመስጠር በትግል ላይ በሚሆኑ ኃይሎች መመስጠር አለባቸው ለምሳሌ ጦር መሳሪያ ለመጥቀስ 01 ሊሉት ይችላሉ 01 ሊሉት ይችላል ጥይት ለመጥቀስ 02 ሊሉት ይችላሉ እንደየጊዜው የየራሳቸው ወታደራዊ አሁን እየቀያየሩ በዛፍ መልክም ዛፍ ዋርካ ሊሉት ይችላሉ ሌላ እየቀያየሩ በየጊዜው መቀየር አለበት አንዴ ወጣው መቆየት የለበትም ቢያንስ 72 ሰዓት በኋላ ምናምን መቀየር አለበትና እንደዚህ የቀያየራችሁ መጠቀም ነው ሌላ ጥንቃቄ መደረግ ያለበት ሌላ ደግሞ አለ መሳሪያና ጥይት ላይ መሳሪያ ለምሳሌ የሚደረጉ ሳቦታጆች አሉ ህዋትም ይሄንን ያደርገው ስለነበረ ለሽፍቶች እንዲቀርብላቸው ያደረገ እንዲማረኩ እንዲያዙ ያደረገበት አሻጥሮች አሉ ለምሳሌ መሳሪያ እሸጣለሁ የሚል ያጋጠማቸዋል በርካሽ የታጠቁ በጫካ ሽፍታ የሆኑ ወይም ደግሞ ታጥቀው የሚንቀሳቀሱ አርበኞች ወይም ጀግኖች ይኖራሉ መሳሪያ ጥረት ይኖራቸዋል የተለያዩ አርሶ አደር ተማሪዎችና ወጣቶች ሊሄዱላቸው ይችላሉ እናንተው ጋር መጠጋት እንፈልጋለን ብለው የትጥቅ ጥረት ያጋጠማል ስለዚህ ያን ጊዜ አንዳንድ ጊዜ መግዛት ያስፈልጋል በሚገዛበት ጊዜ ግን መውጊያው የተሰበረ ቧንቧ ውስጥ የተለየ ነገር ወይም ብረት የተሰነቀረበት ወይም ደግሞ ሙሉ በሙሉ የማይሰራ ሊያቀርብልን ስለሚችል ይህንን ማሰብ ያስፈልጋል ሌላ አንድ ቁም ነገር ንገር አሁን በቅርብ ጊዜ ውስጥ የውሸት ገንዘብ በአማራ ክልል እየተበተነ ነው ያለው በፊትም ቢሆን ይበተን ነበር በህወሓት ዘመን እየታተመ በውሸት ገንዘብ የአማራ ክልል እህል የቀንድ ከብት ሌሎችም እየተሸጡ ሲዘረፉ ኑረዋል አሁንም በተመሳሳይ ሁኔታ የሐሰት ገንዘብ እየታተመ በአማራ ክልል እየተበተነ ነው ያለው ይህንን መጠንቀቅ ያስፈልጋል ግን እኔ ዋና ትኩረቴ ስለ ሐሰተኛ ገንዘቡ አይደለም ሐሰተኛ ጥይትም አለ አሰተኛ ጥይት ለምሳሌ ልዩ ኃይሉ ፋኖ ሚሊሻው ወይም የግል ባለብረቱ ወደ ጫካ በሚሄድበት ጊዜ በተለያየ ጊዜ ተኩስ ያጋጠመዋል ጥይቱን ይጨርሳል ጥይቱን አንደኛ ጥይት መቆጠብና ኢላማ ተኮር የሆነ ስራ መስራት ያስፈልጋል መቆጠብ ሁለተኛ ሰዎች በሞቱ ቁጥር ወደ ሰማይ መተኮስ ጅልነት እንጂ ጀግንነት አይደለም ሶስተኛ የምንገዛውን ጥይት ማወቅ መቻል አለብን የጥይት ፍላጎት እንዳለ ስለሚያውቁ የተበላሸና የተሳሳተ ጥይት ይልኩብናል ምን አይነት ጥይት አንደኛ ከምሱሩ የማይሰራ ከኋላ ሲመታ ከምሱሩ የማይሰራ ወይም ደግሞ የእሳት ብልጭታ የማይፈጠር ብልጭታ ካልፈጠረ ውስጥ ያለውን ባሩድ አያቀጣጥለው ውስጥ ያለው ባሩድ ተቀጣጥሎ ከውስጥ ጋዝ ወይም አየር ወይም ጭስ ካልተፈጠረ ጥይቷን ምንጭ ቋውጥቶ ወደ መሳሪያው ቧንቧ አይቀጣትም የመሳሪያው ቧንቧ ውስጥ ከገባች በኋላ ደግሞ በሙሻ ዙሮ አማካኝነት እየጦዘች ቆይታ ስትወጣ ነው እንግዲህ ርቀቷን ጠብቃ ኢላማዋን ጠብቃ ሄዳ የምትመጣ ዝም ብሎ በዘፈቀደ አይደለም ስለዚህ አንደኛ ከምሱሩ የተበላሸ የማይሰራ ከምሱር እየገጠመ ሁለተኛ በውስጡ ባሩድ የሌለው ወይም ባሩድ በማስመሰል ጤፍ ወይም ደግሞ ጎመንዘር ወይም ደግሞ የተለያየ አሸዋ ጨምሮ ከምሱር ያለ በማስመሰል በምናንቀሳቀስበት ጊዜ ውስጡ የድምፅ የሚያሰማ አድርጎ ሊሰራው ይችላል ግን ስንተኩሰው አይሰራም
አይተኩስም አሁን እጃችን ተያዘ ማለት ነው ስለዚህ ይት በመንገዛበት ጊዜ ባሩዱ የሌለ ወይም ባሽዋ የተቀየረ ወይም የጥይቱ ርሳስ መጠኑ የተለቀ መጠኑ ከመሳሪያችን ከክላሽንኮቭ መጠን ጋር ከቧንቧው ጋር የማይገጥም ወይ ያነሰ ወይ የገዘፈ ይሆናል ያነሰ ሲሆን በቧንቧው ውስጥ አይጦዝም ወደሚፈልገው ኢላማም አይሄድም እዛ ቧንቧው ውስጥ ተቀራለች እንደመራቅ ተጠፍታ ማለት ነው ወፍራም ከሆነስ ክላሽንኮቭ ቧንቧ መጠን በላይ ከሆነስ መሃል ላይ ሄዶ ይሰነቀራል መሃል ላይ ሄዶ ሲሰነቀር ሁለተኛውን ጥይት ስንተኩስበት ወደኋላ ይተፋና እኛ ላይ ጉዳት ያደርሳል መሳሪያው ይተረተራል ቧንቧው ይፈረክሳል ስለዚህ እነዚህ ጥንቃቄዎች ማድረግ ብልህነት ነው ሽፍታ ሁልጊዜ ወይም ለነጻነት የሚታገል ማንኛውም ኃይል ሁልጊዜ ንቁ ተጠራጣሪ እና እርምጃ ወሳጅ የማይደራደር ነው መሆን ያለበትና እነዚህ ነገሮች እንድንተነቀቀባቸው ለማሳሰብ ነው ይሄ እየተደረገው መሆኑን ስለሰማሁ ነው አታ ያለው ጥሩ ነጥብ ነው ያነሱት እንግዲህ በእርግጥ ወጣቶች ያው አልፎ አልፎ የሚያደርጓቸውም ጥረቶች አሉ በአጠቃላይ እንግዲህ አማራ ህዝብ ላይ በየአቅጣጫው ጦርነት የተከፈተበት ሂደት አለ ከዚህ እንዴት መውጣት ይቻላል አሁን ምናልባት ከዛሬ ነገ ያልፋል ወይ ምን ችግሩ ስላልመጣ የሚታሰሩት ከሌናቸው የሚፈልጉት ከሌናቸው በሚል እንግዲህ መከዳዳትም ጠንከር ያለ ክፉ ቀን ሲመጣ እንግዲህ ብዙ ጊዜ የተለመደ ነው በኋት ጊዜ የሚያያናቸው ነገሮች አሉ የገዛ ዘመዱን አሳልፎ የሚሰጥ የገዛ ወንድሙን የገዛ ጓደኛውን እኔ ኖር ብሎ ህዝቡን አሳልፎ የሚሰጡ አሉ እንግዲህ ከባዴን አማራሮች በተጨማሪ ደግሞ ሌላው ለሆዱም ለስልጣኑም ብሎ በየአደባባዩ እነሱ ሚዲያ ላይ ይወጡ ይሄ ጽንፈኞች ምን ይያሉ የነሱን ክስ የሚያቀርቡ ግለሰቦች አሉና በአንድ በኩል እነዚህ አይነት ግለሰቦች ከድርጊታቸው እንዲቆጠቡ እንደ ማህበራዊ ተቃውሞ እንግዲህ ከነዚህ ጋር ለቅሶ አለ መدرس አብሮ አለ መብላት አብሮ አለ መጠጣት በማህበራዊ ህይወትም አለ መሳተፍ ከጥላት ጋር ስከወገነ ድረስ የተለያዩ ማህበራዊ ቀጣዎችን ማድረግ ትግሉን ያግዛል ተብሎ ይታሰባል ከዚህ ቀደም ተሞክሮ ውጤት ያመጣ እንቅስቃሴ ነውና ባንድ በኩል እንደው ልክ የሚወሰደውን በአብይና ጓዶቹ የሚወሰደውን ህገወጥ ተግባር እንደ ህጋዊ አድርገው አደባባይ ላይ ለመራቀቅ የሚሞክሩ ወገኖች አሉ። በአማራስም ወይም አማራነን በማለት ለአማራ ህዝብ ያሰቡ እየመሰሉ የአማራ ህዝብን አብረው የሚገሉ የሚያሳስሩ የሚያስገድሉ አሉና እነዚህን በተመለከተ እንደው የሚሰጧቸው አስተያየቶች ካሉ እንደው ይታችን ማጠቃለያ እናድርገው። በጣም ጥሩ ነው ጥሩ ጥያቄ ነው ትክክለኛ ነው ይሄ በየትኛውም ሀገር አለ በየትኛውም ዓለም አለ ሁልጊዜ አንድን ህዝብ መሪዎች ወይም የፖለቲካ ስርዓቱ ሲያደህየው የኢኮኖሚ ብቻ ሳይሆን ያስተሳሰብም ጥገኛ የሆነ ህብረተሰብ ከመፍጠር አንጻር ነው ያስተሳሰብ እና የኢኮኖሚ ጥገኛ የሆነ ህዝብ መረጃ ይከለክልህም ትንሽ ጥቅም በወረወርክለት ቁጥር መረጃ ይሰጣሃል ቤተሰቡን በድሎ ላንተ ያገለግላል በፈለከው መንገድ ታሰማራዋለህ ህሊናውን አካሉንም እንዲሸጥ ታሪክና ባህሉንም እንደዚሁ እንዲተውና አልባሌና ከስነ ልቦና ውጪ እንዲሆን ከሞራል ውጪ እንዲሆን ያደርገዋል ስለዚህ ለምሳሌ ቼጉቬራ የሚባል በዚሁ በላቲን አሜሪካ ውስጥ የነበረ ጀግና እስከ ኩባንም ነፃ ያወጣ ሌሎችንም አፍሪካ ውስጥ ድረስ ጥረት ያደረገ ሰው የተገደለው ወደ ራሱ ሀገር ሄዶ ነው የራሱ ወገኖች ናቸው የገደሉት በሌሎች ኃይሎች ጥቅምና በሀገሪቱ ባለ መንግስት ትዛዝ ጭምር እንደዚሁ ኃይለኞች ተዋጊዎች በሆኑት ሰሜናዊ ግዛት አካባቢ የሚኖሩ የራሱ ወገኖች ናቸው በተመሳሳይ የዚያን ሀገር መንግስት አስወግዶ ህዝባዊና ዴሞክራሲያዊ መንግስት ወይም ሶሻሊስታዊ መንግስት ስርዓት እገነባለሁ እያለ በጣረበት ጊዜ የገደሉት እንደዛ ነው ሌሎችም እንደዚሁ ነው በተለያየ ሀገራት የሚያሰምረን ይሄ ነው ስፔንም ለምሳሌ ይሄ የሽምቅ ውጊያ ከቻይና ከስፔን ከምናምን የመጣ ነው እንግዲህ ስፔኖችም ፈረንሳይ እንደመከላከለው ሌሎችም እንደዚሁ ነው በዚህ ሂደት ውስጥ በርካታ ባንዳዎች በርካታ ቀጥረኞች ተገኝተዋል ወገኖቻቸውን አሳልፈው ሰጥተዋል በኢትዮጵያ ውስጥ ይሄ ቢፈጠርም የሚገርም አይደለም ግን አሳልፈን ብንሰጥም አይምሩንም ሁላችንንም አይምሩንም ምናልባት መቀዳደም ይኖራል መታሰር ላይ መገደል ላይ መፈናቀል ላይ ትጥቅ መነጠቅ ላይ መቀዳደም ይኖራል እንጂ ሁሉም ግን ይፈጸምበታል በተራ የሚምሩት የህብረተሰብ ክፍል የለም አማራ የተባለ ህዝብ ስለዚህ ቆርጦ ለታሪክ እና በአጠቃላይ ለህልውና ሲባል የሚከፈል መስዋዕትነት ስለሆነ መከፈል አለበት ለምሳሌ አሁን በሽብር ህግ እንከሳቸዋለን ተብሎ ሽብርተኛ ተብለው በሀገር ውስጥና በሀገር ውስጥ 47 ሰዎች ታስረዋል ያልታሰሩም አሉ በውጭም ጋዜጠኞችና ፖለቲከኞች ሌሎችም እንደዚሁ ተፈርጀዋል በሚዲያም ለማሸማቀቅ ተሞክሯል
አሁን እነዚህ ስለ አማራ ብለው በጣሩት ጥረት መሆኑ ታውቆ ምንም ይሁን ምን የተለያየ ልዩነት ሊፈጥርብን የሚችል ማህበራዊ ግንኙነት ወይም ፖለቲካዊ እሳቤ እንኳን ቢኖረን በዚህ አጋጣሚ በጣሩት ጥረት ውጤት ስለሆነ ችግር ውስጥ እየገቡ ያሉት ወይም ደግሞ እየተከሰሱ ያሉት እየተፈረጁ ያሉት የትኛውም በዚህ በጸረ ሽብር ፍረጃ ወይም በጸረ ሽብር ህግ እየተባለ በወጣው ክስ ከነዚህ ወገኖቻችን ጎን ሁላችንም ተሰልፈን የየበኩላችንን አስተዋጽኦ ልናበረክት የግድ ይላል። ይሄ ነው አንዱ ነገር። በሌላ በኩል መፍትሄው በውጭና በሀገር ውስጥ ያለው አማራና ቀሪው የኢትዮጵያ እየተናበበ ለስርዓት ለውጥ አብሮ መታገል ይኖርበታል። ሌላው የባዕደንን አባላትና አመራር የታጠቁ ኃይሎችን የሃይማኖት ተቋማትንና አማንያንን የትግሉን አጋር አድርጎ መጠቀም ያስፈልጋል። ለምሳሌ አንዳንድ ካህናት፣ አንዳንድ ጳጳሳት፣ ሌሎችም ሊቃውንት ቢሆኑ እየተናገሩ ነው ያሉት። የአማራን ህዝብ በደል እየገለጹ ነው ያሉት። እነዚህን ሰዎች ልንጠቀምባቸው ይገባል። በአጠቃላይ ብአዴንም ሙሉ በሙሉ አጥፊ ነው ብለን ሳንፈርጅ ከውስጣቸው ያሉትን ህዝባዊ ትግሉን የሚደግፉትን አፈንፍነን እየፈለግን የትግሉ አጋር የማድረግ ኃላፊነት አለብን። ይህንን መስራት ይኖርብናል። ማሸማቀቅ አይገባን። ባመኑበትና በወሰኑ ጊዜ ወደ ትግሉ ቢመጡ በጸጋ ልንቀበላቸው ይገባል። ሌላ በማህበራዊ ሚዲያ በሌሎችም የሚተላለፉ መረጃዎችን በቃል፣ በጽሁፍ፣ በሞባይል፣ በኮምፒውተር ለህዝብ ማሰራጨት፣ በከተሞች በገጠር ላለው ህዝባችን ማሰራጨት፣ ሁሉም በመረጃ የዳበረ ህሊና እንዲኖረውና ጠላት ወዳጁን ለይቶ ያለውን ወቅታዊ ሀገራዊ ሁኔታ እንዲረዳ የማድረግ ተልኳችንን ስንወጣ ትልቅ ስራ እንደሰራን ይቆጠራል። በከተማው ላይ ብቻ ማተኮር የለብንም። አርሶ አደሩን ማሳወቅ ይኖርብናል። መረጃዎች መተዳደር፣ ለምሳሌ በተለያየ ጊዜ የምገልጸው ነገር አለኝ። አፋርና ሶማሊያ ውስጥ የተለመደ ቦረና ውስጥ የተለመደ ባህል አለ። አንድ ሰዎች ጎዳና ወይም መንገድ በሚሄዱበት ጊዜ የማይተዋወቁ ሰዎች ሲገናኙ ያዩቸውን በመንገዳቸው ያዩቸውን የሰማቸውን ነገር መረጃ ተቀያይረው ነው የሚተላለፉ። ይሄ ባህል ነው። የአማራ ህዝብ በዚህ የተካነና ሊሰራበት የሚገባ ተግባር ነው። የጋራ ናሽናል ኮንሰንሰስ የምንለው የጋራ ብሔራዊ አስተሳሰብ እሳቤ እንዲኖረን መረጃ መለዋወጥ መቻል አለብን። ይህን እንደ ባህልን ያዘው። ሌላው ግንኙነትን መመስጠር አለብን። ማንኛውም የታጠቀም ያልታጠቀም በከተማም በገጠርም የሚኖር በውጭ ሀገርም በሀገር ውስጥም መስጥረን ለመናገር እንሞክር። እየቀያየርን እንናገር። ሌላ የታጠቁ ኃይሎች ከ10-50 በሚሆን ቁጥር ብቻ እየፈጠሩ መንቀሳቀስ አለባቸው። በመጀመሪያ ደረጃ የሽምቅ ደረጃ ሆነው ነው መንቀሳቀስ ያለባቸው እንጂ በሻለቃ ደረጃ በብርጌድ ደረጃ ቢሆኑ አንዴ ሲደመሰስ ተደመሰሰ። ደግሞም የሚንቀሳቀሱበት ቦታ በራሱ ያስለያቸዋል። ስለዚህ አንደኛ በአሁን ዘመኑ የተራቀቀም ስለሆነ ደግሞ በድሮን በተለያየ ነገር መረጃው ይተላለፋል፣ እንቅስቃሴያቸው ይታያል፣ ሊመቱ ይችላሉ። በትንሽ ቁጥር ፈጣን ተንቀሳቃሽ ሆኖ በእያንዳንዱ ቦታ ከሰዓታት በስተቀር ለቀናት መቆየት የለባቸው፣ መሰወር አለባቸው። ሌላው ያልታጠቁና መቀላቀል የሚፈልጉ ወጣቶችን በመለየት ማሰልጠን፣ ማስታጠቅ፣ ለመረጃና ለግዳጅ መጠቀም ያስፈልጋል። በአንድ ቦታ ለረዥም ጊዜ አለመቆየት፣ ፈጣን ተነቃናቂ መሆን፣ ከነዋሪው ህዝብ ጋር በጣም መልካም ግንኙነት ማድረግ፣ መረጃ ታስተላልፋለህ እንዲህ ታደርጋለህ እየተባለ ከነዋሪው ህዝብ መካከል ማንገላታት ወይም መግደል ከተፈጠረ ህብረተሰቡ ይተፋናል። ህብረተሰቡ ሲተፋን ራሱ ህብረተሰቡ ይወጋናል፣ መረጃ ለመንግስት አስተላልፎ ያስመጣናል። ስለዚህ የሚያጠፉ እንኳን ቢኖሩ መምከር ካልሆነ በስተቀር ከህብረተሰቡ ጋር የሚያቃቅር ምንም አይነት ስራ አለመስራት። የብዙ ሽፍቶች የብዙ እንቅስቃሴ የአርበኛ ኃይሎች ወይም ሸማቂ ችግር ይሄ ነው። ከህዝብ ጋር ይጋጫሉ፣ ከተጋጩ በኋላ ይጠፋሉ። ለምሳሌ እንደ ኢህአፓ ማለት ኢህአፓ ለምሳሌ በቋራ በረሃ በወልቃይት ምናምን በነበረበት ጊዜ ከህዝብ ጋር ይጋጫል። ፊውዳል ነህ ብሎ አንዱ ፊውዳል ይመተዋል። ከዚያ ህዝቡ ሆ ብሎ ለጦርነት ይነሳል። ህዝብን እንደ ወግና ልማዱ መያዝ ነው እንጂ ከህዝብ ውስጥ እየመረጡ መምታት ወይም ደግሞ መረጃ ደርሶናልና እናስራለን ማለት ዘበትና ስህተት ነው። ህወሓትም እንዲህ አይነቱ ነገር በከባድ ሁኔታ ችግር ውስጥ የገባችበት ነገር እንደነበረ ይነገራል። በአንድ ቦታ ለረዥም ጊዜ አለመቆየት ነው። ሌላው የገንዘብ፣ የቀለብ፣ የትጥቅ፣ የአልባሳት ምንጭ የሆኑትን ነገሮች ሁሉ መጠቀም፣ በተገኙት አጋጣሚዎች ሁሉ መጠቀም፣ ህዝቡን ለትግሉ ማሳተፍ፣ የተለያዩ በተለያዩ ቦታዎች ያሉ ቡድኖችን
بما مستر وين بتلي يقلينو النسرعات ما تقنانيت كذا وعلا يدارا يوبريشن وين يوجاتزازي يوطو من كساكرس إنا يرا يقارا تقلب يستساسرو مهن باللباتشو نقروش لاي مسرعات انبيت يتدرقال وده تتبزرز بمن ناقرالو ديزي لما ساتر يبقى انيان تمام سجنال كلب رام سجنال لونجدي تقامي ويجيتنا درقنو بهم بياقتا اتشاو بامراز بلاي تورنا تكفتوال انجدي عبي ينا قادنجو يادرق ያለው ህገወጥ ተግባር ማንንም እንግዲህ ኢትዮጵያን ፈልጋለው ኢትዮጵያዊ ወገኔ ነው የሚሉሉ በአማራ ህዝብ ላይ ተከፈተውን ህገወጥ ወረራና ጦርነት መቃወም አለበት የአማራ ሊቃን እንግዲህ ሁልጊዜ ዘር ማጥፋት ጭፍጨፋዎች በተደረጉባቸው ቦታዎች ሁሉ እንግዲህ መጀመሪያ የነቃና የተደራጀው ነው የሚመጡት ከዛ በኋላ ሌላውን ከብት እንደዳለን ብለው ነው የሚያስቡት ይሄ ነው እየተፈጸመ ያለውና አንዳንድ ጊዜ ነከሌ ብቻ ታስረው ነከሌ ብቻ ተመተው ነከሌ ብቻ ተገለው ይቆማል የሚባል ነገር የለም በህዝብ ላይ የተከፈተ ጦርነት ነው ይሄንን በጋራ መግባባትና መተማመን ለዚህ ይሄንን ለማስቀረት የነሱ ጥጋብ እንዲተነፍስና በዛ ሀገር ላይ ህግና ስርዓት ቦታ እንዲያገኝ ሁሉም በእኩልነት በዜግነቱ ተከባብሮ የሚኖርበት ሁኔታ እንዲፈጠር የነሱ የእብደት ፖለቲካ የትም እንደማያደርስ ማሳየት ያስፈልጋል አቶ ያለው እንደ ወትሮው ሁሉ በህብረቱ አድማጮች ስም ለነበረን ቆይታ ከልብ አመሰግናለሁ መልካም ጊዜ ሁሉ እኔም በጣም አመሰግናለሁ አቶ መልካም ጊዜ ሁሉ ደናሁንልኝ አሜን እግዚአብሔር ይስጥልኝ ክብራን የህብረቱ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ የህብረቱ ኦፊሻል ሴቱብ ቻናላችን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብረቱ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን ዶትሮ ሁሉ የህብረቱ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን ቸርንቆይ